አምላኬን እናመስግን። እጅግ ታላቅ ነውና እጅግ ታላቅ ነውና ስራው ግሩም ድንቅ ነው። እጅግ ታላቅ ነውና እሱ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። ፈዋሽ ጠጋኝ አምላክ ነው። እሱ ታላቅ ነውና እሱ ታላቅ ነውና ሙታንን የሚያስነሳ እሱ ታላቅ ነውና እሱ ታላቅ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። አምላክን የምትፈሩ ምስጋናውንም አውሩ፣ ምስጋናውን አውሩ። ምሕረቱ ለዘላለም እጅግ ብዙ ነውና እጅግ ብዙ ነው። ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። አመስግኑ አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። አመስግኑት አመስግኑት አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ። አመስግኑ አመስግኑት አምላካችንን ታላቅ ነውና ክብር ምስጋና ለክርስቶስ ይሁን። ክብር ምስጋና ለክርስቶስ ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ለአኮርዲዮ አጨብጭቡልኝ። የድሮ መሳሪያዎች ወንድማችን ፊሽ በጣም እናመሰግናለን። ጠፍቷል። አሁን ገበያ ላይ ልግዛ ብትሉ ሁሉ አታገኙትም፣ እና እንደ ቅርስ። ሃሌሉያ! እስቲ ሁላችንም እስቲ እግዚአብሔር እናመሰግናለን። ምናልባት ይሄ ዝማሬ በደንብ ዘሌ ያለፈበትን መንገድ ይገልጻል ብዬ ገምታለሁ። እግዚአብሔር በብዙ ውጣ ውረድ እንደረዳው እና አብረን ከወንድማችን ጋር ጌታ እናመሰግናለን ማለት ነው። ለምኜው ዘግቼ በሬ አደለኝ ሳለሁ ብቻዬ ምስጢሬን አውቆታልና ለስሙ ይድረስ ምስጋና ለስሙ ይድረስ ምስጋና። በልቤ ጓዳ ተዘግቶ ወቅትም ሲለወጥ አያረ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍ በሱደ
شكمن الرقب بسودان شكمن الرقب بسودان بقالنا كرم تالفون تنيوم الزون عيد اجافو ويشير جيت الاهوت زنب اللي بلو ما يهو قلبتين اسكت زول اجير انسا وقدايا يا لبين مشال قسيت امرات ادرق بيه بمستر اندى طيقو ششقو ستونيا يهو يمسكن سمون باركو لمن يوزن كبرهن عدل سالو بچاهن مسترين او قوتالنا لسمو يدرس مسكان هاليلويا لسمو يدرس مسكان بلبي قوارا تزكتو وقتم سلوه طيارة يا نفسي جوهت بعوكي شكمن الرقب وسودا شكمن الرقب وسودا شكمن الرقب وسودا بقالنا كرم تالفون اني مزون عيد اجافو قويتشي رجيت الاهوت زنب اللي بلو ما يهو يمناتين قدولو زنوا بچرن توات رفرفو يمين قد عقد تسفاين ببرتو قندو دقفو يمسكين سري تسمتو داساسين كسماي مسكول فقادون منسو كالكنون بلبي قوادا بلبي قوادا تزكتو وقتم سلويت عيارة يا نفسي جوهت بيوكي شكمين الرقب بسودة شكمين الرقب بسودة شكمين الرقب بسودة بقالنا كرم تالفو اني مزاون عيد اجافو ويتشي رجيت الناهوت زنب اللي بلو ما يهو هللويا አራይን ዘልቃንዳት ዲያብሎ ጸሎቴን ታግሎ ዘናቡን ርጩን አዘዘ ሃሮን ነዳዶን አክሎ ጌታ ግን መብረቁን ጣለ ተገዳዳሪው የታለ መናሄ ዘንቦልኝ ዋለ ለምኝ ዘግቼ በሬ አደለይ ሳለው ብቻዬ ምስጢሬን አውቆታልና ለስሙ ይድረስ ምስጋና ለስሙ ይድረስ ምስጋና በልቤ ጓዳ ተዘግቶ ወቅትም ሲለወጥ አያረ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍ በስረ شكمن الرقب بسودة شكمن الرقب بسودة بقالنا كرم تالفو هرم الزون عند اجافو قويتشي رجيت الاهوت زنب اللي بلو ما يهو هللويا Yeah.
የልፓው ከሚስጥረኛ የምስኪን ጽኑ ጓደኛ አንዲት ቀን ጠርቼው ነበር ላዋየው የክልል ንግር ያሳብን የውስጥን ምኞት ደጃፌ አየውት ሞልቶ ፈቃዶን ማንሰው ከልክሎት ለምኜው ዘግቼ በሬን አደለይ ሳለው ብቻዬን ሚስጥሬን አውቆታልና ለስሙ ይድረስ ምስጋና ለስሙ ይድረስ ምስጋና የልቤ ጓዳ ተዘግቶ ወቅትም ሲለወጥ አያረ የነፍሴ ጩኸት ቢያውከኝ ሸክሜን አራገብ በስረ ሸክሜን አራገብ በስረ ሸክሜን አራገብ በስረ በጋና ክረምት አለፉ እኔም እዛው ነኝ ደጃፉ ቆይቼ ረጄ ጥላሁት ዘንበል ብሎ ማየሁ ለምኜው ዘግቼ በሬን አደለይ ሳለው ብቻዬን ሚስጥሬን አውቆታልና ለስሙ ይድረስ ምስጋና ለስሙ ይድረስ ምስጋና በልቤ ጓዳ ተዘግቶ ወቅትም ሲለወጥ አያረ የነፍሴ ጩኸት ቢያውከኝ ሸክሜን አራገፍ በስረ ሸክሜን አራገፍ በስረ ሸክሜን አራገፍ በስረ በጋና ክረምት አለፉ እኔም እዛው ነኝ ደጃፉ ቆይቼ ረጄ ጥላሁት ዘንበል ብሎ ማየሁ አመስግኑት እግዚአብሔር ታላቅ ነው እግዚአብሔር ረዳት ነው እግዚአብሔር ቸር ነው እግዚአብሔር መሐሪ ነው ሃሌሉያ ሃሌሉያ Yeah.
Where is that?
የመጨረሻ ዘማሪያችን ነው።
ለዚህ ቀን ያብቃን ኢየሱስ ይመጣል አሜን እግዚአብሔር በመድራችን ላይ ከሰጠን በረከቶች መካከል አንዱ የሪትም ኳየር ነው። እና እግዚአብሔርን ስለነሱ ጅግ እናመሰግናለን። ነፍሳችንን ከፍ የሚያደርግ ወደ እግዚአብሔር መቅደስ የሚወስድ እና ለአምልኮ የሚጋብዙ ሩጫ ያልበዛበት ዳንስ ያልበዛበት አምልኮን እንድናመልክ እግዚአብሔር ደግሞ በዚህ ምድር ላይ በዚህ ዘመን ስለሰጠራችሁ የእግዚአብሔር ስም ብሩክ ይሁን። ስለዚህ ቀን እግዚአብሔርን እጅግ አርገን እናመሰግናለን። እግዚአብሔር እንኳን ለዚህ ለደስታና ለምስጋና ቀን አበቃን። እግዚአብሔርን እናመሰግናለን። በዚህ ዕለት በተለይ ወንድሜ ዘላለም መንግስቱን ባለቤቱን የምስራችን ልጆቹን ሁሉ እግዚአብሔር ለዚህ ቀን እንኳን አበቃችሁ ለማለት ፈልጋለሁ። ስለዚህ ወንድሜ ዘላለም ይነሳል እስቲ ሁላችንም ለጌታ ክብር እግዚአብሔርን እናመሰግናለን። እግዚአብሔር ይመስገን። ይሄ ቀን በሁላችን ዘንድ በጣም ልዩ ስንጓጓው ስንናፍቀው የነበረ ቀን ነው። መቼ ይደርሳል እያልን በተለይ ለወንድሜ ዘላለም ቅርብ የሆነን ወዳጆቹ ጓደኞቹ ይሄ ስራ ከተጀመረ በጣም ረጅም ጊዜ ነው እና ብዙዎቻችሁ እንደሰማችሁት ነው 23 አመትን የፈጀ ነው። የ23 አመት ፕሮጀክት ነው። ስለዚህ ሁሉ ጊዜ ወንድማችን ዘላለም አፕዴት ያደርገናል። አሁን በን ጨረስኩኝ ይለናል። ከዛ ከን ጨረስኩኝ ለመቼ ነው እንላለን። እና በጣም በብዙ ውጣ ውረድ በከፍታም በዝቅታም እግዚአብሔር ረድቶት ይሄንን ትልቅ ነገር ለኢትዮጵያ ቤተክርስቲያን ስላበረከተ የእግዚአብሔር ስም ብሩክ ይሁን። ጌታን እናመሰግናለን። ወንድሜን ዘላለምን ለብዙ አመታት ነው ማቀው። ከዩኒቨርሲቲ ጀምሮ የምንተዋወቅ ወዳጆች ነን። እኔ ገና ፍሬሽማን ተማሪ ሆኜ እያለን እሱ ሁለተኛ አመት ተማሪ ነው እና ጥቂት ይበልጠናል ግን በቃ በጌታም ያሳደገን ወንድማችን ነው እና ዘላለም እድሜውን ሁሉ ለጌታ ስራ የሰጠ ሰው ነውና ትልቅ በኢትዮጵያ ቤተክርስቲያን ውስጥ በተለይም በጽሁፎቹ ትልቅ አሻራን ያኖረ ወንድማችን ነው። ዛሬ ደግሞ ይሄንን ትልቅ ነገር ስላበረከተልን የእግዚአብሔር ስም የተመሰገነ ይሁን። በዚህ ቀን የእግዚአብሔርን ቃል ደግሞ እንዳካፍል ይሄንን እድል ስላገኘሁኝ ጌታን እጅግ አርጌ አመሰግናለሁኝ። እንቆምና አጭር ጸሎት አድርገን ወደ እግዚአብሔር ቃል እንሄዳለን። በብዙ ምሕረትና ቸርነትህ ባለጸጋ የሆን አምላካችንና መድኃኒታችን እግዚአብሔር ሆይ ስለዚህ ብሩክ ቀን ጌታ ሆይ ስምህ የተባረከ ይሁን። አምላካችን እግዚአብሔር ሆይ ነገሮችን የምታስጀምር አስጀምረህም የምታስጨርስ ጌታ ስለሆንክ ስምህ ይባረክ። ጌታ ሆይ በወንድማችን በዘላለም በኩል ደግሞ ይህንን ትልቅ ስጦታ እግዚአብሔር አምላክ ሆይ ለኢትዮጵያ ቤተክርስቲያን ጌታ ሆይ በሱ በኩል አልፈ ስለሰጠህን ስምህ ይባረክ። ወንድማችንን በብዙ ስለረዳኸው እግዚአብሔር አምላክ ሆይ ትዕግስትን ስለሰጠኸው ጽናትን ስለሰጠኸው ባለፈበት ጎዳና ሁሉ ከአጠገቡ ሆነ እግዚአብሔር አምላክ ሆይ አበርትተው ተስፋ ሳይቆርጥ እግዚአብሔር አምላክ ሆይ ይህንን ስራ ወደ ፍጻሜ ስላደረሰ ያንተ ጸጋ ስለበዛለት ስምህ ይባረክ። እንጸልያለን እግዚአብሔር ሆይ ይህ ደግሞ የእጁ ፍሬ ለቤተክርስቲያን ለኢትዮጵያ ቤተክርስቲያን በተለያየ ስፍራም ላሉት እግዚአብሔር ሆይ አማኞች ሁሉ ጌታ ሆይ ነው ለበረከት እንዲሆን እንጸልያለን። እግዚአብሔር ሆይ መንግስትህን ለማስፋት ምክንያት ይሁን። እግዚአብሔር ሆይ ክብርህ የሚቀለጥበት ስራ ይሁን። ጌታ ሆይ በዚህ ሰዓት ደግሞ በቃልህ ተናገረን እርዳን። እግዚአብሔር ሆይ እግዚአብሔር አምላክ ሆይ በዘመናችን አስተውለን መኖር እንድንችል
እግዚአብሔር ሆይ ካንተ ሐሳብ ጋር እንድንስማማ አንተ እደግፈን ይሄን ጊዜ ተረከብ በኢየሱስ ክርስቶስ ስም ስንቶቻችሁ እንደኔ እንደሆናችሁ አላውቅም ሰው ሞቶ ወደ መካነ መቃብሮች በሚሄድበት ጊዜ አይኔን የሚስቡት ነገሮች አሉ። አንድ ነገር በተለይ አይኔን ይስበኛል። ያ አይኔን የሚስበው ነገር ምንድነው? ወይንም ማየት የምወደው ነገር ምንድነው? በእነኛ በመካነ መቃብሮች ስፍራ ባሉት ሐውልቶች ላይ ሐውልት ለተሰራላቸው ሙታን በሐውልቶቹ ላይ የተጻፉትን መታሰቢያዎች ማንበብ ደስ ይለኛል። አንዳንዶቹም መታሰቢያዎች ሳነብ ፈገግላለሁኝ የተባለው ነገር ስለዛ ስለሞቱ አንዳንዶቹ ደግሞ እንድተክዝም ያደርጉኛል መታሰቢያዎቹ ስለዛ ሰው የተጻፉት ብዙዎቻችሁ ታውቃላችሁ በያስባለውና በየመካነ መቃብሮቹ ላይ የሚጻፉ የመታሰቢያ ጽሑፎች ማስታወሻዎች አሉ። ምናልባት የሚሞተው ሰው ከመሞቱ በፊት እንዲበሉልኝም ብሎ ሊሆን ይችላል ወይም ደግሞ በተሰቡ ስለዛ ሰው የተሰማውን ስሜት ለመግለጥ የጻፉት ይነውናሉ። አንዳንዶቹ ቀጥታ ከመጽሐፍ ቅዱስ ክፍልም የተወሰዱ ናቸው። በጣም ኮመን የሆነውና የተለመደው በመታሰቢያ ሐውልቶች ላይ ያለው ጽሑፍ ጳውሎስ የተናገረው ነው። ሩጫዬን ምን አድርጌያለሁ? ጨርሻለሁ። ሃይማኖቴን ጠብቄያለሁ። የጽድቅ አክሊል ተዘጋጅቶልኛል። የሚሉ ነገር ታያላችሁና አንዳንድ ጊዜ እንደነዛ የተባለላቸው ሰዎች ጌታንም የማያውቁ ናቸው እና ሩጫቸውንም በደንብ ያልፈጸሙ ናቸው እና ያንን ግን ክሌም ሲያደርጉ ታያላችሁ። ሩጫዬን ፈጽሜያለሁ የጽድቅ አክሊል። ጳውሎስ እንደዛ በድፍረት የተናገረበት ነገር አለው። አንዳንዶቹ ላይ ደግሞ የሚጽፉት ነገር አለ። አቤቱ መጥቻለሁና ተቀበለኝ ይላሉ። እና እዛ ላይ እንደዛ ብለው ታነባላችሁና ፈገግ ያሰኛችኋልና እግዚአብሔር እንዲቀበለው። አንዳንዶቹ ደግሞ አንዲት ቃል ይጽፋሉ። ተፈጸመ ይላሉ። በቃ ይሄ ትግሉ ሁሉ ሩጫው ድካሙ ሁሉ ምን አለ? ተፈጸመ ይላሉ። ቤተሰቦቹ ይመስሉኛል ይሄንን የጻፉት ደግሞ። እና ምን ብለው ይላሉ? ረጅም ውጥን ነበረው ምን ያደርጋል ባጭር ቀረ ይላሉ። እንደዛ አይነት የሚባል አለ። አንዳንድ ቦታ ላይ ደግሞ ያው መጽሐፍ ቅዱስም የሚለው ነውና አፈር ነህና ወደ አፈር ትመለሳለህ ይላል። ያንን ታረጋለ። በአንድ ወቅት በአሜሪካን ሀገር የቢሊ ግራሃም ባለቤት ሩት ግራሃም የእሳቸውን መቃብር ላይ የተጻፈ ነገር አየው። በሻርለት የቢሊ ግራሃም ላይብራሪ አለ። እዛ ውስጥ ነው የተቀበሩትና እዛም ላይ የእሳቸው የተጻፈው ነገር ምንድን ነው? ለሩት ግራሃም የተጻፈው ነገር በእንግሊዝኛ ነው ያሉትና ምንድን ነው የሚለው? End of construction. Thank you for your patience ይላል። እና end of construction, thank you for your patience. እንግዲህ ስራው ምን ብሏል? ተፈጽሟል። ስራው እስከሚፈጸም ድረስ ግን ለኔ ስላሳያችሁ ትግስት ምን አረጋለሁ? አመሰግናለሁ። እና ስለዚህ ብለው ይላሉ። የሰው ልጆች ስንባል እንደነዚህ ሰዎች ያንዳንዳችን በህይወታችን መታሰቢያ እንዲኖረን የምንፈልግ ሰዎች ነን። ሌጋሲ ትተን ማለፍ እንፈልጋለን። ሰዎች እንዲያውቁን በህይወትም ይያለን ከህይወትም በኋላ እንድንታሰብ እንፈልጋለን። እና ሰዎች በጥሩ ነገራችን እንዲያስቡን በስራችን እንዲያስቡን ብቻ መታወቅ እንፈልጋለን። የሰው ተፈጥሮ ነው መታሰቢያ። ግን ትልቁ ጥያቄ ምን አይነት መታሰቢያ እንዲኖረን ነው እንፈልገው? ምን አይነት መታሰቢያ እንዲኖረን እንፈልጋለን? ምን አይነት መታሰቢያ ነው እግዚአብሔራዊ? ምን አይነት መታሰቢያ ነው ዘላቂነት ያለው መታሰቢያ? በሀብታችን እንዲያውቁን፣ በትምህርታችን እንዲያውቁን፣ በምናችን እንዲያውቁን ነው። መጽሐፍ ቅዱሳችንን ስናነብ እንዲሁ ቀደም እንዳልኩት ከላይ እንደተዘረዘሩት ሰዎች ከሞተ በኋላ በህይወቱ መታሰቢያ የተጻፈለት ሰው አለ። ስለዚህ መታሰቢያ የተጻፈለት ሰው አለ። ይሰው
የዚህ ሰው መታሰቢያ በመቃብር ሐውልት ላይ አይደለም የተጻፈ እና በዛ ላይ በሐውልቱ ላይ በድንጋው ላይ ተቀርጾ የተጻፈ ነገር ያለ አይመስለኝም። ነገር ግን የተጻፈው በእግዚአብሔር ቃል ውስጥ ነው። መታሰቢያውንም የጻፈው ራሱ አይደለም፣ ጻፉልኝም ብሎ የጠየቀም አይመስለኝም። ነገር ግን ስለ እርሱ መታሰቢያውን በመንፈስ ቅዱስ ተመርቶ የተናገረው ሰው ስለዛ ሰው መታሰቢያ ሌላ ነው። የእግዚአብሔር መንፈስ መራውና ስለዛ ሰው ተናገረ። እንዲሁም በመንፈስ ቅዱስ ተነርቶ ደግሞ የጻፈው ሌላ ነው፣ የተናገረው ሌላ፣ የጻፈው ሌላ ነው። ባለመታሰቢያው ሌላ አይደለም፣ ሁላችሁ የምታውቁት ንጉሥ ዳዊት ነው። ባለመታሰቢያው ንጉሥ ዳዊት ነው። መታሰቢያውን ደግሞ የተናገረለት በእግዚአብሔር መንፈስ ተመርቶ ሐዋርያው ጳውሎስ ነው። በዳዊት ዘመን ያልኖረው ነገር ግን የእግዚአብሔር መንፈስ በእሱ ምሪት ስለ ዳዊት ስለ ንጉሥ ዳዊት ጻፈ። ማን ተናገረ? መታሰቢያውን ደግሞ የጻፈለት ሉቃስ ነው። ሉቃስ ነው። የዚህ ሰው መታሰቢያ ብዙዎቻችን በመናውቀው በሐዋርያት ሥራ ምዕራፍ 13 ቁጥር 16 ላይ በአንዲት ባጭር ቃል ተገልጣና ያለን እና ሉቃስ በዛ ላይ የሚጽፍልን ነገር አለን። ያጣው የጳውሎስን ኮት አርጎ እንዲህ ብሎ ይናገራል። ብዙዎቻችን ተገለ ዳዊትም ይላል። ዳዊት ምን? ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ምን አደረገ? አንቀላፋ ይላል። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። የዚህን አረፍተ ነገር ዋናው ሐሳቡ፣ ሐሳብ ተሸካሚው፣ ግሱን፣ ቨርቡን ስንመለከት አንድ ነገር ሊነግረን ነው። ስለ ዳዊት መሞት ነው። አንቀላፋ ነው ዋናው ምን ዘ ሜን አይዲያው ያ ነው። አንቀላፋ መሞቱን ነው የሚያሳየን። ግን የሚገርማችሁ ታምር አንቀላፋ ብቻ አይደለም የሚለን፣ ሞተ ብቻ አይደለም የሚለን። ዳዊት ከማንቀላፋቱ በፊት ከመሞቱ በፊት ግን ያደረገው ነገር ነበረ። ዳዊት እንዲሁ አላንቀላፋም፣ ዳዊት እንዲሁ አልሞተም፣ የሰራው ስራ ነበረ ብሎ ይናገራል። የዚህን ክፍል አውድ ስናይ በክፍሉ ውስጥ ዋና ተናጋሪ የሆነው ሐዋርያው ጳውሎስ ነው። ክፍሉን ታዩታላችሁ፣ ሐዋርያ ሥራ ምዕራፍ 13 ላይ ነው እሱ ላይ የምንመለከተው። ይናገርም የነበረው ጳውሎስ እና ሲላስ ገና በመጀመሪያ ጊዜ በአንጾኪያ ቤተ ክርስቲያን በመንፈስ ቅዱስ አማካኝነት ተለይተው ለመጀመሪያው ሚስዮናዊ አገልግሎት ከተለዩ በኋላ ወጥቶ በእስያ ትንሿ እስያ ውስጥ በምትገኘው አንጾኪያ በምትባል ቦታ ውስጥ ለነበሩ አይሁድ ነው፣ ለነሱ ነው ይዘው የሚሄዱት መልእክት። ዋናው በዚህ ክፍል ላይ ዋናው ካራክተር፣ ዋናው ገጸ ባህሪ እነ ጳውሎስ እያወሩ የነበሩት ስለ ክርስቶስ ነው። ነገር ግን በዛ መካከል እንዳጋጣሚ ይሁን ብቻ ስለ ክርስቶስ ሲናገር ዳዊትንም ማመጣና አስገባው እና ዋናው የክፍል ውስጥ ከዛ በዚህ ክፍል ላይ የሚናገረው ስለ ክርስቶስ ነው እና በሚናገርበትም ጊዜ ዋናው መልእክቱ ክርስቶስ በዚህ በተለይ በዛ ለነበሩት አይሁዶች እና ደግሞ እግዚአብሔርን ለሚፈሩ ወደ እግዚአብሔር ወደ አይሁድነት ለተገለጡት ወደ መጡት እና ለአይሁዶች ምን ይላቸዋል? በትንቢት የተነገረለት የምትጠብቁት መሲህ ሌላ አይደለም፣ እኛን አትቃወሙን፣ አትቅኑብን፣ ሊያድናችሁ የመጣው እውነተኛው መሲህ ማን ነው? ኢየሱስ ክርስቶስ ነው። እሱ እውነተኛ መሲህ እንደሆነ እና እያነጻጸረ ይነግራቸዋል። እናንተ ከምታውቋቸው ታሪካቸውን በተለይም ደግሞ ከግብጽ ከወጡበት ጊዜ ጀምሮ ያለውን ነገር ይነግራቸዋል። ስለ ነቢያቶቻቸው ይነግራቸዋል። ስለ ነገስታቶቻቸው ይነግራቸዋል። ይሄኛው ነቢይ፣ ይሄኛው መሲህ ከነዛ ሁሉ እናንተ ከምታውቋቸው ከነዛ ሁሉ የበለጠ የምትጠብቁት እሱ ነው። በእስራኤል ከተነስተው ከነበሩት ነገስታት በእስራኤል ከነበሩት ነቢያት በላይ የሆነ መሲህ አዳኛችሁ ነው ይላቸዋል። በተለይ ደግሞ በአንድ ነገር ከሁሉ ይበልጣል ይላቸዋል። በአንድ ነገር ከሁሉ ይበልጣል እሱ ይላቸዋል። እዚህ ክፍል ላይ መሲህ ለመሆኑ ትልቁ ማረጋገጫ መበስበስን አላየም ይላቸዋል። መበስበስን አላየም፣ እግዚአብሔር አስነሳው።
መበስበስን ስላላየ እንደገና አይሞትም ሊያድናችሁ ይችላል በሱ መኑ እያለ ይሄንን አይነት ማስረጃ ያቀረበ ወደ እምነት ይጠራቸዋል በዚህ ማብራሪያው ውስጥ ደግሞ በማነጻጸር የሚያቀርበው ሰው በተለይ ሌላውን ሰው የኢየሱስ ክርስቶስ እና የዘር ሐረግ ከመጣበትን ዳዊትን ነው ከዳዊት ጋር ያነጻጽረዋል እና እሱ መበስበስን ባለማየት ከሌሎች ሁሉ ጋር ከሌሎች ሁሉ እንደሚበልጥ ይናገርና ምዕራፍ 13 ከ34 እስከ 35 ትልቅ ክብር ካላቸው ከዚህ ከዳዊት ጋር ሲናገር እንዲህ ብሎ ይናገራል 35 እና 36 ላይ እንዲህ ብሎ ይናገራል ከቁጥር 34 ላይ ብንጀምር እንደ ከቁጥር 33 ብንጀምርም ምን ብሎ ይህን ተስፋ እግዚአብሔር በሁለተኛ መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለኛ ለልጆቻቸው ፈጽሟልና እንደገና ምን ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል ደግሞም በሌላ ስፍራ ቅዱስህን መበስበስን ያይ ዘንድ አትሰጠው ይላልና 36 ዳዊት ነገር ግን ኢየሱስ ክርስቶስን መበስበስን ያይ ዘንድ አትሰጠው ይላል ነገር ግን ይላል በሌሎች ትርጉሞች ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ከአባቶቹ ጋር ተጨምሮ መበስበስን አየ ይህ እግዚአብሔር ያስነሳው ግን መበስበስን አላየም ብሎ ይናገራልና ስለዚህ ከዳዊት ጋር የሚያነጻጽረው ምንድነው ዳዊትም ራሱ በመዝሙር 2 ላይ መሰከረለት ይሄኛው መበስበስን አላየም ዳዊት ግን መበስበስን አየ ግን ከመሞቱ በፊት ደግሞ ዳዊት ያደረገው ነገር አለ እንግዲህ በዚህ ንግግር ውስጥ ነው ሐዋርያው ጳውሎስ ስለ ዳዊት የሚያውቀውን ምስክርነት የሚሰጠው ዳዊት ምንም እንኳን መበስበስን ቢያይም ቢሞትም ቢያንቀላፋም እግዚአብሔር ግን አንድ ነገር ብሎት ነበር እንደ ልቤ ያለው ሰው ነበር ዳዊት መታሰቢያ ያለው ሰው ነበር ከማንቀላፋቱ በፊት ያለው ሰው ነበር ቁጥር 13 ማን ምዕራፍ 13 ቁጥር 22 ላይ ዳዊት ተመለከቱም እርሱንም ከሻረው በኋላ ይላል ሳውልን ዳዊትን በእነርሱ ላይ እንዲነግስ አነገሰው ሲመሰክርለትም እግዚአብሔር እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው አለ ብሎ ይናገራል ለምንድነው እግዚአብሔር ዳዊትን እንደ ልቤ የሆነ ሰው ብሎ ያለው ለምንድነው እግዚአብሔር ይህንን የመሰረ በጣም ትልቅ ክብር የእግዚአብሔር እንደ ልቤ የእግዚአብሔር የልብ ወዳጅ እንዲባል ያደረገው ምንድነው ብለን ጳውሎስን ብንጠይቀው ቁጥር 13 ላይ ማን 36 ላይ ያለውን ቃል ነው መልስ የሚሰጠን ጳውሎስ ለምንድነው ዳዊትን በእግዚአብሔር ዘንድ ይህን አይነት ሞገስ ይህንን አይነት ክብር ያገኘው ስንለው አንደኛ ይለናል ዳዊት በእግዚአብሔር ዘንድ እንደ ልቤ የተባለበት ምክንያት ይለናል ዳዊት በዘመን ውስጥ የሚኖር ሰው እንደሆነ ያወቀ ነበር ዳዊት በዘመን ውስጥ እንደሚኖር ስላወቀ ይለናል ምንድነው ብሎ ሚኖር በራሱ ዘመን የምትልቃላለች በራሱ ዘመን እግዚአብሔር ዘመንን እንደሰጠው የተለካ ዘመን እንደሰጠው ተጀምሮ የሚያልቅ ዘመን እንደሰጠው የተንዘላዘለ ዘመን እንደሌለው ያወቀ ሰው ነበር ዳው በሌሎቹ ትርጉሞች ላይ ሚናገረውን ስናይ ይሄ በራሱ ዘመን የሚለው በራሱ ትውልድ ይለዋል in his own generation ብሎ ይናገራል ስለዚህ ዳዊትን አንዱ በእግዚአብሔር ዘንድ ያሰኘው ነገር ምንድነው ዘመኑን የሚያቅ የእግዚአብሔር በጣም በተወሰነ ጊዜ ውስጥ እንደሚኖር ያስተዋለ ሰው ነው እግዚአብሔር ለእያንዳንዱ ሰው የሚሰጠው ዘመን የእድሜ ርዝመት አለው ሁላችን ያ ዘመን ደግሞ በምድር ላይ ፍጻሜ ያለው ወደ መጨረሻ የሚመጣ ነው ዘመን
ለአንዳንዶ ቻችን 50 ለአንዳንዶ ቻችን 60 ለአንዳንዶ ቻችን 70 80 90 ሊሄድ ይችላል። እግዚአብሔር ዘመንን ይሰጠናል። እግዚአብሔር ለእያንዳንዳችን የሰጠን ዘመን ምን ያህል እንደሆነ ባናውቅም ስንት እንደምንኖር እግዚአብሔር በስንት ዓመት እንደምንኖር ባናውቅም ነገር ግን በጊዜ ውስጥ የምንኖር ሰዎች ነን። ትልቅ ጥበበኛ የሚባል ሰው ትልቅ አስተዋይ የሚባል ሰው እንደ እግዚአብሔር ሰው ብልህ ሰው በዘመን ውስጥ የሚኖር መሆኑን ማወቅ ነው። በዘመን ውስጥ ስንኖር ነው ምን መስራትም እንዳለብን የምናውቀው። በጣም የተትረፈረፈ ባንክ ውስጥ የድሜ ሀብት አይኖረንም ዘመንና በዘመናችን ነው። ዳዊት ሁለተኛው ነገር ይሄንን ነው ያደረገውና ዳዊት በዚህ እግዚአብሔር በሰጠው ዘመኑ ሁለተኛ አንደኛ በተወሰነ ዘመን ነው እግዚአብሔር በሰጠው ዘመኑ ደግሞ የሚያደርገው ነገር የመረጠ ሰው ነው። በቃ ሌላው እንደ ልቤ ያሰኘውና እንደ መታሰቢያም እንዲኖር ያደረገው እግዚአብሔር በሰጠው ዘመኑ የሚያደርገው ነገር የመረጠ ነው። ምን መቼ ከማንቀላፋቱ በፊት ምርጫ ነበረው። ከመሰብሰቡ በፊት ምርጫ ነበረው። ስለዚህ ምርጫውን አደረገ መረጠ። ያንን ነው ዘመኑ ከእግዚአብሔር እንደተሰጠው አውቆ የመረጠው ነገር ነበር። የሚገርማችሁ ከእግዚአብሔር እንደተሰጠው አውቆ ዘመኑን መረጠ። የመረጠው ነገር ደግሞ እዛው ጋር ክፍል ላይ እንደምትመጣ አገለገለ። ማገልገል ነው የመረጠው። አገለገለ ብሎ ይናገር ማገልገል መረጠ። ክፍሉን ስናይ ከተገለገለ በኋላ አይደለም የሚለው ካገለገለ በኋላ አንቀላፋ ይላል። ካገለገለ በኋላ አንቀላፋ በኋላ ላይ እናዋለን ማንን እንዳገለገለ። እግዚአብሔር በሚሰጠን ዘመን ማንን ነው የምናገለግለው? የዳዊት ዘመን የማገልገል ዘመን ነበር። እግዚአብሔርን የማገልገል ዘመን ነበር። የእግዚአብሔር ቃል ሲነግረን ዳዊት ዘመኑን ሁሉ የእግዚአብሔርን ጦርነት ሲዋጋ ነው ያሳለፈ ሰው ነው። በቃ እግዚአብሔርን ጦርነት እግዚአብሔር በሰጠን ዘመን የምናደርገውን ነገር መምረጥ የኛ ፋንታ ነው። እግዚአብሔር የነጻነት አምላክ ነው። እርሱ ራሱ በሰጠን ዘመን እንኳን አስገድዶ ይሄን አርጉ የሚለን አምላክ አይደለም። በቃ የነጻነት አምላክ ነው። እግዚአብሔር ምርጫን ይሰጠናል። ዛሬ ጌታን እንደምናውቅ ሰዎች እያንዳንዳችን ጌታ በሰጠን ዘመን ምንድነው የምንመርጠው? ምን ልናደርግ ነው የምንፈልገው? ያን ልናውቅ ይገባናል። ዘመናችንን ምን እናርግበት? የሰጠንን ይሄንን ካረንሲ ይሄንን ሀብት ምንና የት ላይ እናውለው? ከክፍሉ እንደምንመለከተው ዳዊት ያደረገው ነገር አለ። እግዚአብሔር በሰጠው ዘመን ሶስተኛው ነገር እንደ ልቤ ያሰኘው ነገር ምንድነው ብለን በምንልበት ጊዜ እግዚአብሔር በሰጠው ዘመን ዳዊት የመረጠው ነገር ምንድነው? መልሶ ዘመኑን ለእግዚአብሔር መስጠት ነው። መልሶ ዘመኑን ለእግዚአብሔር ሰጠው። ለራሱ ከመዋል ለራሱ ከመጠቀምበት ለእግዚአብሔር አገልግሎት ሲሰጠው እንመለከታለን። ያንን ነው ለእግዚአብሔር አገልግሎት አዋለው የሚል ነው የምንመለከተው በዛ ክፍል ላይ። እግዚአብሔር በሰጠው ዘመን የመረጠው የራሱን ወይም የሌሎችን ሐሳብ ሳይሆን ማገልገል የፈለገው እዚህ ጋር ሉቃስ እንደጻፈልን የእግዚአብሔርን ሐሳብ ካገለገለ በኋላ ይላል። የእግዚአብሔርን ሐሳብ። ስለዚህ የዳዊት ምርጫ የእግዚአብሔርን ሐሳብ ማገልገል ነበር። የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ ማገልገል ነበር። እኔ እስከሚገባኝ ድረስ እግዚአብሔር ዳዊትን እንደ ልቤ የሆነ ሰው ፈቃዴንም ሁሉ የሚያደርግ ብሎ እንዲጠራ ያደረገው ይሄ ይመስለኛል። የማንን ሐሳብ ማገልገል? የእግዚአብሔርን ሐሳብ ማገልገል። ዳዊት በዘመኑ ይሄንን አደረገ። የራሱንም ሐሳብ አይደለም የሰዎችንም ሐሳብ አይደለም ነገር ግን የእግዚአብሔር ሐሳብ የገባው ስለሆነ ያንን እያገለገለ ያለፈ ሰው ነበር። የእግዚአብሔርን ሐሳብ ማገልገል ነው የእግዚአብሔር የልብ ሰዎች የሚያሰኝን። የልቤ ያሉ እንደ ልቤ። ዳዊት ብዙ ድካም ነበረበት።
በጣም ብዙ ንገርማቹ እግዚአብሔርን ቃል እንደምናውቅ ሰዎች የዳዊትን ኃጢያትና የሳኦልን ኃጢያት بنወዳደረው የዳዊት በጣም ከፍ ያለ ነው በጣም ዳዊት የሴት ሚስት የሚቀማ ነው ገድሏል እና ብዙ ነገር ያደረገ ሰው ነው ግን ንገርማቹ እንደ ሳኦል አይነት ልበደንዳና አይነሷል ነበርም ትሁት ነበር ወዲያውኑ የሚሰበር ነበር እግዚአብሔርን የሚፈልግ ነበር እግዚአብሔር ሲገስጸው የሚመለስ ነበር እባክህን ቅዱሱን መንፈስን አውጥተውሰድብን ይሄንን አይነተ ልብ ስለነበረው የተሰበረ መንፈስ ስለነበረው እግዚአብሔር እንደሚለው እግዚአብሔር ቃል አይንቅም ይላል እግዚአብሔር እንደ ልብ ያለው ከድካሙ ባሻገር እግዚአብሔርን ለማገልገል ልቡ የቀና ሰው ነበረ ዳዊት ዳሪ ይሄንን ክፍል ወደ ልቤ ሲመጣና ሳካፍል ወንድሜ ዘላለም ገና እንደ ዳዊት ሩጫውን አልጨረሰም ገና ላንቀላፋም ገና እንደውም አፍላድ ሜላይ ነው ብዙ ሊያበረክት የሚችልበት ዘመን ላይ ነው ያለው ነገር ግን እንደ ቅርብ ወዳጅ እንደ ጓደኛም እነኚህን ኳሊቲዎች ወንድሜ ዘላለም ውስጥ አይቻለሁ ባለፉት አመታት ውስጥ እግዚአብሔር በጨመረለት ዘመን እግዚአብሔር በሰጠው እድሜ ሁሉ አንድ ያየሁት ነገር ዘላለም ምርጫው ማገልገል ሆኖ አይቻለሁ ያለውን ጓደኞቹ ያለውን ፖቴንሻል ችሎታውን ብዙዎቻችሁ ታቃላችሁ ዘላለም ብዙ ነገርን ትቶ በቃ ምርጫው ጌታን ማገልገል ነው ብሎ ነው በብዙ መስዋዕትነት የሚኖር ወንድም እንደሆነ ለመሰከረ ወዳለው ብዙ ቦታ ቢሄድ በብዙ ነገር ሊትረፈረፍ የሚችል ሰው እንደሆነ አቃለው ወንድሜ ዘላለም እድሜ የማገልገል ስለሆነ የእግዚአብሔር ስም ብሩክ ይሁን እግዚአብሔር በሚሰጠን ዘመን ሁሉ ለኛም እንዲሆንልን ዘመናችን ያገልግሎት ይሁን እግዚአብሔርን በማገልገል ዘመናችን ይለቅ አሪ ብዙ አገልግሉኝ የሚሉ አሉ ብዙ ኢንቪቴሽንስ ፖለቲካው ኢንቫይት ያደርገናል ዓለም ኢንቫይት ታደርገናለች ለእንደዛ ሁሉ ሪስፖንድ ካደረግን አንድ ነገርን ወቅ ያለ መታሰብ ያንቀራለን የእግዚአብሔርን ሐሳብ የሚያገለግል ግን መታሰብ ያለው ምንም ቢሆን ዛሬ ከምን በኋላ ነው የምንሮጠው ምን ለማገልገል ነው እንሽ ቆም ብለን እንድናይ ሁለተኛው ነገር ከዚህ ከዳዊት ህይወት የምናየው ያንን ነው ወንድሜ ዳዊት ማን ነው ወንድሜ ዘላለም ሳየው በቃ የእግዚአብሔርን ሐሳብ ለማገልገል ቆርጦ የተነሳ ሰው ነው በቃ ያንን ነው በዚህ ነው እንግዲህ የሚታወቀው አንድ ነገር ኮሽ ስትል አይታችሁት ከሆነ በፌስቡክ ይሁን በምንድነው ስሙ በዩቲዩብ ይሁን ኡ ይሄ እግዚአብሔር ሐሳብ አይደለም ብሎ ይጮሃል እና አንዳንዴኛ ጓደኞቹ ባክህን ተውስቲ በቃ ተው ኖ አያስችልም አንድ ጊዜ ከኔ ጋር ቁጫልና እንደዚህ ዘሊ ምን ነው በቃ ብትተው በቃ ተዋጭው ብና በቃ አያስችልኝም ይላል ዋጋ ከፍሎበታል በሱ ተሰድቦበታል እና ብዙዎች አንዳንዴ እኔ ስለሱ ቃጠላለሁኝ በተለይ የማያውቁ ሰዎች በሚሰጡት ኮሜንት ከስር ላይ በሚጽፉት ይሄኮ ዚተራ እዚ ሰፈርኮ ሰላለ ዘላለም የሚውል ሰው አይደለሁም ይላሉ ግን ዘላለም ዋጋ የገፈለው ለአንድ ነገር ነው የእግዚአብሔርን ሐሳብ ለማገልገል ነው ለእግዚአብሔርን ሐሳብ ለማገልገል ቁርጠኞች ዋጋ እንድንከፍል እግዚአብሔር ይርዳን ዛሬ በዚህ በኢቲሲ ይሄንን ፕሮግራም ሆስት ስናደርግ ከዚህ የተነሳ ነው የማንንም መጽሐፍ አምጥተን ሆስት አናረግም ኢንዶርስ አናረግም በጣም ጥንቁቆች እና ሴሌክቲቭ ነን ነገር ግን ይህ የዘላለም መንግስቱ አሁን ያዘጋጀው የዚህ ያማርኛ መጽሐፍ ቅዱስ መዝገበ ቃላት የእግዚአብሔርን ሐሳብ ለማገልገል ትልቅ እርዳ ሚረዳ ነገር አጋዥ መሆኑን ስላየን ይሄን የመሰለ ስለዘላለም አይደለም አሁንም ግልጹ ልንገራችሁ ስለዘላለም አይደለም
ይህ ትልቅ ስራ ተድበስብሶ እንዲቀር አልፈለግንም። ብዙ ሰዎች ተድበስብሶ እንዳይቀር ስለፈለግን ይህን የመሰለ ስራ በእውነት የኢትዮጵያ ቤተ ክርስቲያን ሪኮግናይዝ እንድታደረግ እንድትቀበለውም ኢቲሲ ኢንዶርስ አድርጎ በዚህ ሆስት አድርጎታል። እንኳን ይህንን የመሰለ ስራ 23 ዓመት የፈጀ የታሸ ዋጋ የተከፈለበት ብዙ የተጸለየበት ይህንን ቀርቶ ዛሬ በዚህ ዘመን መርቁ ተብለን የምንጠራቸው መጽሐፎች አሉ። እና አንዳንዶቹ በጣም የሆቴል ቤት ሜኑ ይመስላሉ። እና የሆቴል ቤት ሜኑ የመሰለ ነገር መጽሐፍት ነው ተብሎ የሚመረቅበት ዘመን ነው። እና በቃ እኮ ምንም ራስ የለ ማነው ጅራት የለው በቃ ምንም ነገር እና ብቻ በቃ ጽፍ ያለው አንዳንዱ በቃ በትኩሱ ቶሎ ቶሎ አንዳንድ ኦቨርናይት ልክ አሁን እንደሚባለው በጫት የሚጻፉ አሉ። እና እንዲሁ ቅዠት ይሁን ምን ይሁን እንዲሁ ቅብጥርጥር ያለ ነገር አለና እንደዛ ይባላል። ይህንን የመሰለን ነገር ደግሞ ሪኮግናይዝ ካደረግን የሚያሳፍር ነገር ነው። እናምናለን ይህ መጽሐፍ በኢትዮጵያ ታሪክ በኢትዮጵያ ቤተ ክርስቲያን ታሪክ ውስጥ በተለይም ለመጽሐፍ ቅዱስ ጥናት ታማኝ ለመሆን ለሚፈልግ ሰው ትልቅ እገዛ የሚያደርግ ነው። መጽሐፍ ቅዱሳችን የአማርኛውም ሆነ ሌሎችም ቅጂዎች ናቸው ከሌሎች ናቸውና የግድ ወይ በኦሪጂናል ወይ በግሪክ ወይም በብራይስት አልተጻፈም። ስለዚህ ትርጉም ስላለ ሁሉ ጊዜ የትርጉም ገደል አለና ብዙ ስህተት ይፈጸማል። እንደዚህ አይነት ኮምፕሬንሲቭ ጠለቅ ያለ የመጽሐፍ ቅዱስ መዝገበ ቃላት ስለሌለን ብዙዎቻችን በስነ አፈታታችን ትልቅ ስህተት ሰርተናል እየሰራንም አለን። እና ከአውዱ የወጣ ትርጓሜ እንሰጣለን። እና በእንግሊዝኛ በጣም ብዙ የተጻፉ ዲክሽነሪ ባይብል ዲክሽነሪ ሳሉት በአማርኛችን ግን ብዙ የሉም። ባለፈው ሳምንት በአፍሪካ አንድነት አዳራሽ የጉጂ ኦሮሞ መጽሐፍ ቅዱስ ይመረቅ ነበር። እሱም 20 ዓመት የፈጀ ነበር። እና በሚመረቅበት ጊዜ ከዛ በሄረሰብ የመጡ በአዲስ አበባ ዩኒቨርሲቲ ምሁር የሆኑ ሰው በተለይ መጽሐፍ ቅዱሱን እንዴት እንደሚጠቀሙበት እንደነበረ የነሱ በጉጂ ኦሮሞ የተጻፈ ሙሉ መጽሐፍ ቅዱስ ስላልነበረ የሚጠቀሙት ከአማርኛው እንደነበረና እንዴት ከአውዱ የወጣ ትርጉም ይሰጥ እንደነበር እሳቸው ይናገሩ ነበርና ሲጠቀሙ እና አማርኛው ለዛ ህዝብ በጣም ትንሽ የራቀ ባዕድ ስለነበር እና አንዳንዶቹን ነገር የሚተረጉሙት ነገር ነበር እና ፈገግም ያስብላል ካሉት ምሳሌ ከወሰዱት ሲያስተምሩና ሲሰብኩ አንዱ ካሉት ነገር ከአውዱ የወጣ ተረጓጎም ምንድነው በዘፍጥረት ላይ ታውቃላችሁ ሳራ መካን ነበረች ይላል። እና ሳራ መካን ነበረች መካን በዛ ቋንቋ በደንብ ስለማይታወቅ ትርጉሙ ሰውየው ሲያስተምሩ ወይም ሲተረጉሙ ምን ብለዋሉት ሳራ የመካነ ኢየሱስ ቤተክርስቲያን አባል ነች። ይህን አባባል ድሮም ሰምቼው ነበር፣ ግን አሁን በጥናት ተደግፎ ሲመጣ በድፍረት እንድናገር አረገኝ። ሌላው ሁለተኛው ደግሞ እንደዚሁ ምንድነው ከዮሐንስ ወንጌል ላይ ነው። ምን ይላል? እውነትም አርነት ታወጣችኋለች የሚለውን ቃል እና እውነትም አርነት ታወጣችኋለች። አርነት የሚለው ቃል በአማርኛ አይታወቁምና ነና ተን ተዋት እና ምን ቀረች ልናገረው እናንተ ትናገሩታላችሁ በኋላ። ስለዚህ ሲተረጎም ምን ተባለ? ያናከ እውነትም በቃ እንግዲህ ታስቀዝናችኋለች አለ። እውነትም ታወጣችሁ አርነት ታወጣችኋለች አይደለ ብለዋሉና የዘላለም ዲክሽነሪ ቢኖር ኖሮ እና ቼክ አረኩ ይሄንን ቃል ካልገባ ይሄ ዲክሽነሪ ሙሉ አይሆንም ነበር። አርነት
በጣም ትልቅ ነውና ከዛ ፈለኩት አርነት አለ ወይ ብዬ እዚህ ጋር ሳይ ነበር አው ገጽ 670 ላይ በዕብራይስቱም ጽፎልናል በግሪኩም ጽፎልናል ሆፍሻይ ብሎታል በግሪኩ ደግሞ ኤሌውትሪያይ ብሎታልና ምንድነው አርነት ይለናል ከባርነት ከአካላዊ ህሊናዊ መንፈሳዊ መገዛት ነጻ መሆን በነጻ መለቀቅ ከግብር ከቀረጥ ከክፍያ ነጻ መሆን ከኃጢያትና ከኃጢያትክ ነጻ መሆን ነው ብሎ ብሎናልና በነገራችን ላይ ያኛውም እኮ ነገር አርነት ነው የሚገርማችሁ እነዚህን ምሳሌዎች እንመለከት ምን ያህል ደረጃውን የተጠበቀ የአማርኛ መጽሐፍ ቅዱስ መዝገበ ቃላት እንደሚያስፈልገን ነው የሚያሳየውና ያንን ነው በተጨማሪም በዚህ ዘመን እግዚአብሔርን አመሰግናለሁ በብዙ ስፍራ በሀገራችን በአፍ መፍቻ ቋንቋዎች የመጽሐፍ ቅዱስ ትምህርት ቤቶች እየተከፈቱ ናቸው እነቱን ለመናገር በባዕድ ቋንቋ سنአስተምር እኛም በደንብ ሳይገባን ህዝባችንን ምክንያቱም እናገለግለው በራሳችን ቋንቋ ነውና እነኚህ ትምህርት ቤቶች በአማርኛ በኦሮምኛ በትግርኛ በተለያየ መስፋፋታቸው ትልቅ ነው ግን ትልቁ ችግር ብዙ ጊዜ መተው ሲጠይቁን እንዴት እናብነን የለንም መርጃ መሳሪያዎች እነኚህን አይነት የማጣቀሻ ሪፈረንስ የለንም እና እንደውም አንዳንዶቹ ቃላቶች በእንግሊዘኛ መጠቀም ይሻላል ኤክሲጂሲስ ምን ትሉታላችሁ አንዳንዴ አስቸግረኛል ሄርሚኔቲክስ ይላሉ ኤክሊዚዮሎጂ እንዴ በቃና ቢሆንልን ያ ነው ይህ ዛሬ ዘላለም የጀመረው ነገር ትልቅ የሚያበረታታ ነገር ነው በተለይም እንደዚህ አይነት በአገር በቀል ቋንቋዎች መጽሐፍ ቅዱስን ለምናስተምር ሰዎች ይሄ ትልቅ እገዛን የሚያደርግ ሪፈረንስ መጽሐፍ ነው እኔ እስከማውቀው ድረስ እንደዚህ አይነት ያማርኛ ሙሉ ማለት ስፔሻላይዝድ የሆነ እንደዚህ ጀነራሊስት የሆኑ ዲክሽነሪዎች ያማርኛ ዲክሽነሪዎች እና አለቃ ማንም ይባሉት ከክፍሌ ነው ኪዳን አው ግን ይሄኛ ስፔሻላይዝድ ያደርገው በመጽሐፍ ቅዱስ ላይ ነውና ይሄ ትልቅ ነገር ነው ሊበረታታ ይገባል እና ሊጨመር ይገባል የትኛውን ያማርኛ ትርጉም እንደተጠቀመ አላውቅም ማለው ይመስለኛል ድሮው ነው 1954 ነው አውዳዊውን ጠብቆ ነገር ግን ወደፊት ተጨማሪ የሆኑ ዲክሽነሪዎች ይገዘገብ ቨርዥንስ አሁን ለምሳሌ በአዲሱ መደበኛ ትርጉም በሌሎችም ደግሞ ቢዘጋጁ ትልቅ እገዛን ያደርጋል ብዬ ተስፋ አደርጋለሁ ስለዚህ የዘላለም መጽሐፍ ለነኚህ ወደፊት ለምንጠብቃቸው ፋና ወጊ ነው ብለን እናስባለን ወንድሜ ዘላለም እግዚአብሔር በሰጠህ ዘመን በዚህ ያማርኛ የመጽሐፍ ቅዱስ መዝገበ ቃላት በፊት አገልግለን አሁን ግን በአዲስ መልኩ ለታገለግለን ስለሆነ እግዚአብሔርን ስላንተ እጅግ አድርጌ አመሰግናለሁ እግዚአብሔር ይመስገን ዘይተሰበሰብነው ለዛ ነው ልናመሰግን ነው አንተም ደግሞ ዋጋ ከፍለ ይሄንን ነገር እዚህ ስላደረስህ እግዚአብሔር ይባርክ አንተንም ቤተሰብህንም እግዚአብሔር ይባርክ በሁለተኛ ደረጃ እግዚአብሔር በሰጠህ ዘመን በትውልድ ሁሉ ሊረሳ የማይችል መታሰቢያን ስላኖርክ እንኳን ደስ ያለህ ምንም እንኳን ብዙ ዋጋ ብትከፍልም አቃለው ስለዚህ በጣም ብዙ ዋጋ ብትከፍልም ብዙ ውጣውረድም ብታልፍም ትልቅ መታሰቢያን አኑረሃልና ደስ ይበልህ ከዚህ ስራ የተነሳ ዘላለም በትውልድ ልብ ውስጥ ሁሉ ስትታሰብ ትኖራለህ ይሄ ትልቅ ነገር ነው ይሄን የመሰለ ከዚህ በላይ ዋጋ ከዚህ በላይ ደሞዝ የለም ስለዚህ እንኳን ደስ ያለ ሌሎቻችንም
በቀሪው ዘመናችን እግዚአብሔር በሰጠን ዘመን እግዚአብሔር እንደ ልቤ የሚላቸው አገልጋዮች ሆነን ለመገኘት የእግዚአብሔርን ሐሳብ በዘመናቸው ያገለገሉ ሰዎች የሚል የህይወት መታሰቢያን እንድናኖር እግዚአብሔር ይርዳን። እግዚአብሔር ይባርካችሁ። አመሰግናለሁ። እንኳን ተራዬ እንደደረሰ ስላላወቅኩ ብቻ ነው እንጂ ብዙ መጣራትም አያስፈልገኝም። እግዚአብሔር የተመሰገነ ይሁን ስለሰማነው በጣም ግሩም የሆነ እግዚአብሔር ቃል። እኔ እንደ ጳውሎስ አንድ ጊዜ በአንጾኪያ እንደገጠመው የሆነ ምኩራብ በሰንበት ተገኝቶ ንባባት ከተሰሙ በኋላ ጥቂት የምክር ቃል እስቲ ካላችሁ ተብሎ ረጅም ስብከት ሰበከ። በነገራችን ላይ ግን እኔ እንደዛ አላረግም ጥቂት የምክር ቃል በሚል ትንሽ እንድናገር ነው። ግን እኔ በእውነት የምክር ቃል ብዙ የለኝም። በጣም አድናቆቴንና ምናልባት ትንሽ ሸክም ለመናገር ነው በፊታቸው የቆምኩትና እኔም ቀደም ወዳጄ ፍሬው እንዳለው ወንድሜ ዘላለምን በጣም በጣም አርገን እናመሰግናለን ለማለት ነው። ይሄ በጣም ትልቅ ስራ ነውና እኔ ቀደም ስል ነበር የመጽሐፍት ምረቃ ሲሄድ አንዳንድ ጊዜ እንደዛ አይነት ስዕል ላይ ያሉት ስዕሎች በጣም ዳጎስ ያለ ይመስሉና ስደርስ በጣም ትንሽዬ ይሆናል ቮሊዩማቸው። እና ይሄኛው ደግሞ ስዕሉን ሳይ ሲተዋወቅ በጣም አነስ ያለ ይመስላል፣ በጣም የዳጎሰ ነው። እና በጣም ታሪክ ሲሰራ አይታወቅም ይባላል፣ ኋላ ሲጻፍ ነው የሚታወቀው ይባላል። ይሄ በጣም ታሪክ ነው። እኔ በእኛ ዘመን በመሆኑ በጣም በጣም እግዚአብሔርን አመሰግናለሁ። በእኛ ዘመን እንደዚህ አይነት ስራ ተሰርቶ አይተን አናውቅም። ከዚህ በፊት የነበሩ ቅድም የተባሉ መዝገበ ቃላትም ይሆኑ አጠቃላዮቹ፣ አንዲት ደግሞ የመጽሐፍ ቅዱስ መዝገበ ቃላት አለች በኢትዮጵያ መጽሐፍ ቅዱስ ማህበር ታተመ፣ እነሱ ሁሉ የድሮ ናቸው። እንደዚህ ባለ በእኛ ዘመን በእኛ ኮንቴክስት የተሰራ ስለሆነ እንኳን እግዚአብሔር ረዳህ ለማለት ነው። እና እኔ የፈጀውን አመት እንግዲህ በኋላ ስትመጣ በትክክል ትነግረን ይሆናል 20 አመት 23 አመት ከዚያም በላይ ማለት 20 አመት ሰው ይጽፋል። ሁለት ቀን እኮ በጣም ከባድ ነው። እና በጣም በጣም ትጋት የሞላበት ስራ ነው። እኔ ትጋት የሚለው ቃል ነው የሚገልጽልኝና በኋላ እንደመጣው ትጋትን ለማግኘት ሞከርኩ መዝገበ ቃላት ላይ። ተጋ መትጋት ዕብራይስጥ አለ፣ እኔ ዕብራይስጥ አልተማርኩም። ሽሞራ አስፓርና የኛው የአረማይስጥ ቃል ነው ይለናል። ሶ ለኛ ዕብራይስጥ ላልተማረን አወቀን ማለት ነው። ፑልፒት ላይ ትንሽ እንትን ለማለት እንደን በግሪክ አለ። ግን መንቃት፣ አለመተኛት፣ በንቃት፣ በብርታት አንድን ነገር መስራት፣ መፈጸም እኔ አገኘው ማለት ነው። እኔ በአንዳንድ ጊዜ ስሰብክ ችክ ማለት ነው እያልኩ ሰብክ ነበር። መትጋት ማለት አንድን ነገር ይዞ አለቅም ማለት እስኪያልቅ ድረስ ትጉ ስለሚል የሚያስተምርን በማስተማሩ ይትጋ፣ እንትን የሚያደርገውም ይትጋ ስለሚል እንደሱ ነው። እና በጣም ትጋት የሚጠይቅ ስራ እንደሆነ በጣም ግልጽ ነው። እንደዚህ አይነት ስራ የፈጀው ዘመን በጣም ትጋት ጠያቂ ነው። በጣም ረጅም ዘመን ነው የፈጀው። በጣም ብዙ ትግስት ጠያቂ እንደሆነ ምንም ጥያቄ የለውም። ሲደመር ድጋፍ አልባ ስራ ነው። ምንም ቤተክርስቲያንም ሌሎች ድርጅቶችም ብርቅ ብለው በገንዘብ የሚደግፉት ስራ አይደለም። በጣም ዋጋ የሚያስከፍል ነው ፋይናንሽሊ ብዬ ነው የማስበው። ጥቂት አንድ ጊዜ እንደውም ትንሽ ገንዘብ እናዋጣ እስቲ ተብሎ ተሞክሮ ምንም ሳይሳካ እየተሳካ አይመስለኝም። እንደ ሌሎቹ አይደለም። ኮንፈረንስ ምናምን እንደዚህ ምናምን ሲሆን ትንሽ እኛም እንነቃቃለን። አነቃቂ አይደለም ገንዘብ ለመስጠት። እና
ድጋፍ ሳይኖረው ይሄ ሁሉ ዘመን በጣም ብዙ የጨብጨባ አድናቆት ምናምን ምናምን ያለው አይነት ነገር አይደለም። ውጤቱም በአንድ ጊዜ የሚታይ አይነት ነገር አይደለም። ይሄንን ለመስራት እግዚአብሔር ጸጋ ስለሰጠህ በጣም አርጌ እግዚአብሔርን አመሰግናለሁ። ምክር ከመለው ግን ሸክም በፊታችሁ አቀርባለሁ። ብዙ ሚሊዮን ጊዜ ሰምታችሁኝ ይሆናል። እኔ አባቴ ግንበኛ ነው። ግንበኛ ነበር እና ድንጋይ መጥረብ ነው ስራው። እና አንዳንድ ጊዜ አናጢነትም ስለሚችል ደግሞ የእንጨት ስራዎችንም ይሰራል። ግን በአብዛኛው ደግሞ የግንብ ስራዎች ነው የሚሰራው። እና ረጅም መንገድ እየሄደ ነው የሚሰራው። በአካባቢያችን ያሉ ብዙ አብያተ ክርስቲያናትን ያነጸው አባቴ ነው። እና በተስኪያን በማነጽ በጣም ይታወቃል። እና ብዙ ቦታ ሄዷል። ገዳማትን፣ አብያተ ክርስቲያናትን አነጸዋል። እና ረጅም መንገድ ይሄዳል አንዳንድ ጊዜ ቀኑ ሙሉ። እና ቀኑ ሙሉ ሲሄድ የሚያሳዝነው ነገር በጣም ብዙ መሳሪያ ተሸክሞ ነው የሚሄደው። መዶሻ፣ መጋዝ ምናምን፣ መክተቻ አሉና ጠዋት ሲወጣ ፊቱን ብቻ ነው እንጂ የምታዩት ማት ነገር ተሸክሞ ነው የሚሄደው። ምክንያቱም ድንጋይ ለማጫወት አይደለም የሚሄደው፣ በድንጋይ ዙሪያ ለመዞርም አይደለም። ድንጋይ ለመጥረብ ለማስተካከል የግድ በጣም መሳሪያ በጣም ያስፈልጋል። እኔ እንደዛ ነው ማየው። እነኚህን የመሰሉ ስራዎችን ለእኛ ለሰባ እኔ ምናልባት ሸክሜ ለእንደኔ አይነት በየሳምንቱ ቆመን የጌታን ቃል ለመናገር ለምን ታትር ሰዎች ማለት ነው። ይሄ በጣም እንደዚህ አይነት ስራዎች መሳሪያዎች ናቸው። ምክንያቱም እኛ ጥሪያችን ልክ እንደ አባቴ ነው የሚመስለኝ። እኛ በእግዚአብሔር ቃል ዙሪያ ለመዞር አልተጠራን፣ ከፍተን ልናየው አልተጠራን፣ ጥቅሱን ጠቅሰን ልንፈናጠርበት አልተጠራን። የተጠራ ነው እንደ ብልሃተኛ ናጢ የተጠራ ነው የጌታን ቃል በትክክል የሚናገር የማያፍር ሰራተኛ፣ በትክክል ለመጥረብ የሚተጋ 20 ዓመት ሙሉ እና ከዛ በላይ ሰው ካተጋለን እግዚአብሔር እንደዚህ አድርጎ ይሄ ለእኛ እዳ ነው ብዬ ነው የማስበው። በአንድ በኩል በጣም እዳ በእኛ ሀገር ያው ታውቃላችሁ፣ አንድ ታዋቂ ሰዋኪ ነው የተናገረው። ከዚህ በፊት ማንስቸው ነበር እኔ በጌታ ፊት ተገላብጬ ነው እንጂ ኮሜንታሪ አገላብጬ አልሰብክም የሚል ሰው አለ። ተወካያችን ነው እንጂ የብዙዎቻችን የስንፍና ማላከኪያ። እና አንድ ጊዜ እኔ ስሰብክ አነሳሁትና ምን ችግር አለ ታዲያ ኮሜንታሪ ይዘን በጌታ ፊት ብንገላበጥ፣ ምን ችግር አለ ባይብል ዲክሽነሪ ይዘን በጌታ ፊት ብንሆን። በአንድ በኩል በጣም እኔ ሰባኪያን ሰባኪ ስለሆንኩኝ በሰባኪያን እና በመጋቢያን የማየው ችግር የስንፍና ችግር ነው። በስሙ አንጠራውም እንጂ ስንፍና ነው። በጣም ስንፍና አለ። በትጋት ለመዘጋጀት፣ በትጋት ለማንበብ፣ በትጋት ለማቅረብ ችግር አለብን። እኔን ራሴ ጨምሮ በጣም የትጋት ችግር አለብን። እና ችግራችን ደግሞ የትጋት ማነስን ስንፍናችንን የምናላክከው በመንፈስ ቅዱስ ላይ መሆኑ እና እኔ ምን ችግር አለ ብዘጋጅ ባልዘጋጅ። አሁን እኮ ለአንዳንዶች እኮ መሳቂያ ነገር ነው እያደረግን ያለ ነው። መጽሐፍ ቅዱስ፣ መዝገበ ቃላት፣ ኮሜንቴሪ፣ ባይብል ዲክሽነሪ። መንፈስ ቅዱስ አለ፣ ቅባቱ አለ። እና እኛ ሰሞኑን ስለ መንፈስ ቅዱስ እየተማረን ስለሆነ የእግዚአብሔር ስራ፣ የእግዚአብሔር መንፈስ ስራ መጽሐፍ ቅዱስ ስታነቡ እንደምታገኙት የእኛን ኃላፊነት ወርውሮ የሚጥል አይደለም። የእኛ ኃላፊነትም የእግዚአብሔር መንፈስ አይተካም፣ የእግዚአብሔር መንፈስን እኛ ማስወጋጅ አይደለም። እና እኔ ሰሞኑን ሳሰላስል ዘካርያስ 4:6 ላይ አሁን መቅደሱን ለመስራት ተነስተው ለነበሩ ለዘሩባቤል ያመጣው የእግዚአብሔር ቃል በመንፈሴ እንጂ በኃይልና በብርታት አይደለም ነው። በጣም የሚገርም ፕሪንስፕል ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። በቃ አለቀ፣ ዘጋው ማለት ነው። በኃይልም አይደለም፣ በብርታትም አይደለም፣ በመንፈሴ ነው። እስከዚህ ድረስ ብቻ ነው የምናነበው እኛ። በመንፈሴ እንጂ በኃይልና በብርታት አይደለም የሚለው እግዚአብሔር ከዛ የሚያወራው ስለ ዘሩባቤል እጆች ነው። የዘሩባቤል እጆች ይህንን መሰረት መሰረቱ፣ እጆቹ ማለት ነው። የእግዚአብሔር መንፈስ ነው የሚሰራው ብሎ የዘሩባቤል እጆች ይላል እዛው አጠገቡ። የዘሩባቤል እጆች መሰረቱ ሞገስ ሞገስ ይሁንለት እየተባለ መደምደሚያውን ድንጋይ ደግሞ የሚያስቀምጠው እሱ ነው። እንዲህ በኃይልና በብርታት አይደለም ብለህ የለም ወይ? የዘሩባቤል እጆች ደግሞ አሉ። እግዚአብሔር ሲሰራ የእኛን ትጋት የእኛን ሩጫ የእኛን በረፈረንስ መከራ መብላት ተጠቅሞ ነው እንጂ የሚሰራው እኛን እንዳናንቀላፋ አድርጎ የሚሰራ አምላክ አይደለም።
መንፈሱ የኛን ኃላፊነት አያስወግድም የኛም ኃላፊነት ደግሞ እግዚአብሔር መንፈስ የሚተካ አይደለምና በእንደዚህ አይነት ኮንቴክስቱ ስለምንኖር ለኛ እንደ እዳ ነው ዘላለም ዛሬ የሚሰጠን ብየንም ማሰብ ባንጠቀመበት በጣም ትልቅ እዳ ነው በተለይ እኔ ስለ እናንተም አይታችሁት ይሆናል ሌላ ስብከተም ለሰብክ አልነበረም የሚቆምኩት ግን በተለይ በዚህ ዘመን ለምንኖር አገልጋዮች ትውልዱ በጣም ብዙ የሚያውቅ ነው በጣም ብዙ የሚያውቅ ነው በጣም ብዙ መረጃ እጁ ላይ አለ እና እንደ ድሮው ነገር እኮ አይደለም በጣም ተለውጧል ስጠኝ ውቀት ስጠኝ የጠራ ነገር ስጠኝ የበሰለ ነገር ስጠኝ አኩሬት ነገር ያለዛም የሚሰማቸው የሚያያቸው በጣም ብዙ ነገሮች አሉና ስጠኝ ብሎ ባሰፈሰፈበት ውቀት ፈላጊ የሆነ ትውልድ በቤተክርስቲያን በተነሳበት በዚህ ዘመን ባንጠቀመበት ትንሽ ባንቀጠቀጠበት ባንሰራበት ባንጠቀመበት በጣም እዳ እንዳይሆንብን ነቅተን የምንጠቀምበት ዘመን ያርግልን ዘላለም በጣም አድናቆት የከፍ ያለ ነው እንኳን እግዚአብሔር ረዳ እንኳን ደስ ያለህ ማለት ነው እግዚአብሔር ይባርካል የሪትም ናሽናል ኳየር ወንድማችን ረታ ጋር ስለሰጣችሁን አገልግሎት በጣም እግዚአብሔር ይባርካችሁ ዶክተር ፍሬው ስላቀረብክልን መልእክት በጣም እግዚአብሔር ይባርክህ ዶክተር ማሙሻ ስብከት አዘል ምክር ስላቀረብክልን በጣም እግዚአብሔር ይባርክህ እግዚአብሔርን ስለነበረን ጊዜ እናመሰግናለን አሁን ከወንድማችን ዘላለም የምንሰማበት ጊዜ ነው ለዚህ ፕሮግራም ስንዘጋጅ ትናንትና ምን አይነት ልብስ ለብሰን እንድንመጣ ትፈልጋለህ ብዬ ጠየቅኩት የሱ ፕሮግራም ስለሆነ አይ እኔም ዝም ብዬ ቀለል ያለ ሸሚዝ ለብሼ ነው የምመጣው እኔም ቀለል ያለ ሸሚዝ ለብሼ መጣለሁ ብዬ ተስማምተን ነው እንጂ ፕሮግራሙን መክረን አስበን ያዘጋጀ ዘላለም በጣም እንደምታዩት ድሮም ሲምፕል ነው ቀለል ያለ ነገር ነው የሚወደው አሁንም ቀለል ያለ ነው ሰውነቱም ቀለል ያለ ነው ስራውም ሐሳቡም ሁሉ ቀለል ያለ ግን በጣም ከባድ ስራ ትልቅ ስራ ነው ቀደም ዶክተር ማሙሻ እንዳለን ሸክም አደራ ነው የጣለብንና አሁን ከወንድማችን ዘላለም የምንሰማበት ጊዜ ነው እግዚአብሔር ይባርክ በጭብጨባ ወደዚህ ብትሸኙት ደስ ይለኛል እግዚአብሔር ይመስገን የዛሬው ቀን ምክንያት ሌላ ምንም ሳይሆን እርሱ ይመስገን ዘንድ ብቻ ነው ምስጋናው የእርሱ ብቻ ነው ዛሬ ምስጋና ምክንያት ይሆንልን ይህ ስራ የአስቻይ እግዚአብሔር ስራ ረድኤት የታየበትና የገነነበት ስለሆነ እርሱ እንዲመሰገን ነው ስሙ የተባረከ አምላክ እግዚአብሔር እርሱ የምስጋናው ባለቤት ነው በኔ ትሁት ግምት ይህ ስራ መልካም ስራ ነው ትልቅም ስራ ነው የመልካም ሁሉ ምንጭ የትልልቅ ነገሮችም ሁሉ ምንጭ እግዚአብሔር ነው አንዳንድ መልካካምና ትልልቅ ስራዎች ነገሮች በአእምሮ ውስጥ ብልጭ ብለው ይጠፋሉ አንዳንዶች ሳይወለዱ ይጨነግፋሉ አንዳንዶች ግን ተወልደው ብርሃንን ያያሉ ይህ ስራ ብርሃንን ያይ ዘንድ እግዚአብሔር ፈቃድ ሆኗልና እግዚአብሔር ይመስገን የእርሱ ቸርነት ብቻ ነው ይህን ያደረገውና ስሙ የተመሰገነ ይሁን የዚህ ስራ ምስክርነት በመጽሐፍ መልክ ቀርቧል ተራራው በጠጠር የሚል ርዕስ የተሰጠው መጽሐፍ ነው ተራራው ስራው ነው ጠጠሩ እኔ ነኝ ይህንን ርዕስ የሰጠው ወንድሜ ወንድዬ አሊ ነው እሱ እንዲሰራው ነበር የታሰበው በጌታ ዘንድ በክብር የሚገኝ ወንድም ነው በአሁኑ ጊዜ እናፍቅ የነበረ በመካከላችን እንዲሆን ይህ መጽሐፍ የጠቅላላ የስራውን ሂደት ያ የሶስት ዓመት ስራ ቀላል ታሪክ አይደለም ስለዚህ በመጀመሪያ ስራው መጽሐፍ ውስጥ እንዲገባ ነበር የታሰበው
ማካፈል ያስፈልገበት ምክንያት ይህንን ነገር ወይም ይህንን ነገር መጻፍ ያስፈልገበት ምክንያት ዋናው ምክንያት ጌታ ይከብር ዘንድ ነው። እንደዚሁ ሁሉ ዋና ያልሆነው ደግሞ ብዙ አመታት ያስቆጠረ ስራ ስለሆነ ስራው የተሰራው በመውጣትና በመውረድ በከፍታና በዝቅታ በሙላትና በጉድለት ውስጥ መሆኑ ለትውልድ ቀጣይ ስራ የሚያልፈው በምቾትና በድሎትና በቅንጦት ብቻ ሳይሆን በችግርና መከራም በመውጣትና በመውረድም በከፍታና በዝቅታም ውስጥ እንደሆነ ይታወቅ ዘንድ በመሆኑ ለዚያ ነው ይህ የተጻፈው። በመጀመሪያ ያሰብኩት በጥቂት ገጾች መጽሐፍ ቅዱስ መዝገበ ቃላት ውስጥ እንዲገባ ነበር። መጀመሪያ ያሰብኩት ሳየው 6 ገጽ 7 ገጽ 8 ገጽ የሆነ አለፈና 10 ገጽ 20 ገጽ 30 ገጽ ሲሆን አወጣሁት። ይህ መጽሐፍ የመጽሐፍ ቅዱስ መዝገበ ቃላት እንጂ የኔ በእንተኔ ስላልሆነ የኔ በእንተርሱ ስላልሆነ አወጣሁት ከዚያ ውስጥ እና ለብቻ እንዲጻፍ አደረግኩት። ይህንን የአማርኛ መጽሐፍ ቅዱስ መዝገበ ቃላት ስራ ለመስራት በየቀኑ ቢያንስ በሳምንት ለብዙዎቹ ቀናት ወደ ኮምፒውተሬ ውስጥ በገባሁ ቁጥር ለኔ ልክ መጽሐፍ ቅዱስ ትምህርት ቤት ውስጥ እንደ መግባት፣ የመጽሐፍ ቅዱስ ትምህርት ለመማር ክፍል ውስጥ እንደ መቀመጥ ነው። ቅዱሱን መጽሐፍ ከፍታለሁ፣ ቃላቱን አጠናለሁ፣ ጥቅሶችን እበረብራለሁ፣ ጥቅሶችን ከጥቅሶች ጋር አስተያያለሁ፣ በአማርኛ አየዋለሁ፣ ወደ ዕብራይስጡ እሄዳለሁ፣ ወደ ግሪኩ እሄዳለሁ፣ እገባለሁ፣ እወጣለሁ፣ እሄዳለሁ፣ እመጣለሁ፣ በቃላቱ ውስጥ እመላለሳለሁ፣ በመጽሐፍ ቅዱስ ውስጥ እመላለሳለሁ። አንዳንድ ቀናት ግማሽ እና አንድ ገጽ እሰራለሁ። አንዳንድ ጊዜ ደግሞ አንድ አንቀጽ ጀምርና ከቃሉ ጋር እየታገልኩ እቆያለሁ። አንድ አንቀጽ ላይ እየታገልኩ ቀናት ያልፋሉ። 3-4 ቀናት ያልፋሉ። ይህ ጉልበትና ትዕግስት ከእግዚአብሔር ነውና ከማንምም አይደለምና፣ ስለዚህ የሚመሰገነው ማንም ሳይሆን እግዚአብሔር እርሱ ብቻውን ነው። ሁሌም ጠረጴዛ ላይ ክፍት ሆኖ የምሰራበት መጽሐፍ ቅዱስ ከአንድ ቤተክርስቲያን ደጅ የገዛሁት መጽሐፍ ቅዱስ ነበር። ያ የተደጎሰ የ1954ቱ በቆዳ የተደጎሰ መጽሐፍ ሁሌ ተከፍቶ ጠረጴዛ ላይ ስለሚቀመጥ አልዘጋ አለ። በቆዳ ነው የተደጎሰው፣ ቆዳው ደርቋል እና ልዘጋው ስሞክር አይዘጋም። ስለዚህ የተከፈተ መጽሐፍ ቅዱስ ሆኖ ጠረጴዛዬ ላይ ቀረ። በመጨረሻ የምወደው መጽሐፍ ቅዱስ ስለሆነ ያንን የተደጎሰበትን ቆዳና ከስር እንደ ኮምፕረሳቱ አይነት ነገር ነው መሰለኝ አለበት፣ እሱን አወጣሁና በሌላ ለስላሳ ቆዳ ለወጥኩትና ያንን መጽሐፍ ቅዱስ ነው የምጠቀመው። አንዳንድ ጊዜ ያስፈልገናል። ተከፍቶ የማይዘጋ ተከፍቶ የሚቀር መጽሐፍ ቅዱስ ያሻናል። ቤታችን ያ ልማዳችን ይሁን። ጠረጴዛዬ ላይ አሁንም የተከፈተ መጽሐፍ ቅዱስ አለ። ሁሌም መጽሐፍ ቅዱስ አጠገቤ በማደርግበት ጊዜ ጠረጴዛዬ ላይ፣ ኮምፒውተሬ አጠገብ የተከፈተ ነገር ማየት ደስ ይለኛል። መጽሐፍ ቅዱስ እና የተዘጋ ሳይሆን የተከፈተ መጽሐፍ ቅዱስ ሁልጊዜ በእጃችን ሁልጊዜ በጠረጴዛችን ላይ ይኑር። በኤርምያስ 15 ቁጥር 16 ላይ ቃልህ ተገኝቷል እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። ደግሞም በመዝሙር 119 ቁጥር 113 ቃልህ ጣፋጭ ነው ከማርና ከወለላ ይልቅ ለአፌ ጣፈጠኝ የተባለው ምንኛ እውነት ነው። የእግዚአብሔርን ቃል መጽሐፍ ወደድኩት። ይልቁንም የመጽሐፉን እግዚአብሔር እጅግ ወደድኩት። ብዙ ጊዜ እንደምለው
የቃሉን ጌታና የጌታን ቃል ሁለቱንም ወደድኳቸው። ቃሉ ከርሱ ነውና ስለ ቃሉ የሚመሰገንም እርሱ ብቻ ነውና እግዚአብሔር ይመስገን። ለዚህ ሥራ እኔን መጥራቱ ወይም የነን ሸክም ለኔ ለደካማው መስጠቱ ለኔ ሁሉም ይገርመኛል። ስራው ለሌሎች ቢተርፍም ገናም ሊተርፍ ቢችልም ለኔ ለራሴ መሰራት በመውደቅና መነሳት በመዛል መበርታት በህይወት መቀጠል ውስጥ ሁነኛ መሳሪያ ነበረ። መጻፍን በወድም ይሄኛው ሥራ ከመጻፍ ያለፈ ነው። በዚህ መጻፍ ሂደት ውስጥ ብዙ መጣጥፎችን ጽፌአለሁ። ወደ 20 የሚያሉ መጻፎችን ጽፌአለሁ። ይሄኛው ግን ከመጻፎቼ እንዳንዱ አይደለም። ይመስለኛል ይህ መጻፍ መጻፍ ብቻ ሳይሆን አደራም ነው። ከላይ በኩል ትልቅ እጅ ያዘው ትንሽና ደካማ ትከሻ ላይ የተቀመጠ ጭነት ነው። ይህንን ሸክም በስሱ ተሸካሚና ለዚህ አደራው የበቃሁ አድርጎ ስለተመለከተኝ እግዚአብሔርን አከበርኩት፣ አከብረዋለሁም። ትንሿ ደካማ ትከሻ ራሷም ከእርሱ ዘንድ ናት። በዚህም የሚመሰገን እርሱ ብቻ ነውና እግዚአብሔር ይመስገን። ትከሻ ብቻ አይደለም፣ ባለቤት፣ ልጆች፣ ቤተሰብ፣ ቤተዘመድ፣ አበረታች ጓደኞች፣ የሸክም ተጋሪዎች፣ ቤተ ክርስቲያን አገልጋዮች፣ የጸሎት ደጋፊዎች፣ የገንዘብ ደጓሚዎች፣ አእምሮ፣ እጆች፣ እግሮች፣ ዓይኖች፣ ጤንነት የእርሱ ናቸውና እነዚህን ስለሰጠኝ በእነዚህ ስለከበበኝ እግዚአብሔርን አመሰግነዋለሁ። ጤንነትን ሳስብ አንድ አለማለት የሌለብኝ ወይም ሳልል አለማለት ያለብኝ ነገር አለ። በጠቅላላው ጤናማ ሰው ነኝ። ይህ ሥራ ከጅምር ላይ ሆኖ እየገፋ ሄዶ መ ላይ ሲደርስ መ በመሰራት ላይ ሳለ ለጓደኞቼ የ280 ዓመት ፕሮጀክት ሥራ ላይ ነኝ እያልኩ ነግራቸው ነበር። ያንን ባልኩበት ጊዜ ለሙሴ እግዚአብሔር ያደረገለትን መልካምነት አሰብ። በዘዳግም ምዕራፍ 34 ቁጥር 7 የተጻፈው ሙሴም በሞተ ጊዜ ዕድሜው 120 ዓመት ነበረ፣ ዓይኑ አልፈዘዘም፣ ጉልበቱም አልደነገዘም የሚለውን ቃል ታሰበኝና ይህ የ280 ዓመት ሥራ ተጀምሯልና እስክጨርሰው ድረስ እግዚአብሔር ዓይኖቼን እንዳያፈዛቸው ጉልበቴን እንዳያደነግዘው ብዬ ለመንኩት። የ280 ዓመት ያልኩት መጀመሪያ ሲታሰብ ይሄ ሥራ ሲጀመር እኔ እንደገና ከመጀመሬ በፊት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ስነ ጽሑፍ ክፍል ሳለሁ ነበር የታቀደው የተወጠነው። እና በዚያ ጊዜ 70 ሰዎች በአራት ዓመት እንዲጨርሱት ነበር የታሰበው። 70 ሰዎች በአራት ዓመት የሚጨርሱት ከሆነ አንድ ሰው ብቻ ከሆነ ምን ሊሆን ነው? 70 ጊዜ 4 280 ዓመት። ለዚያ ነው 280 የ280 ዓመት ፕሮጀክት ያልኩት። እና እግዚአብሔር የ280 ዓመቱን ፕሮጀክት ነው በ23 ዓመት የጨረሰው። ስለዚህ ስሙ ይመስገን። ስለ ጤንነት ነው እየተናገርኩ ያለሁትና ጤንነትን ሳስብ በዚህ ሥራ ውስጥ በቆየሁባቸው ዓመታት ብቻ ሳይሆን በጠቅላላው ዘመኔም ሆስፒታል ገብቼ ታክሜ አላውቅም። አንዴ ብቻ ሆስፒታል ገብቼ የቀን ሰርጀሪ የሚባል አለ፣ የአፍንጫ ሰርጀሪ ተደርጎልኝ ነበር። እሱንም ገብቼ ተደርጌ ስነቃ ወደ ቤቴ ነበር ሄድኩት። አንድ ቀን በሕይወቴ አልፎ አልፎ የምግብ አለመስማማት ወይም ጉንፋን ካልሆነ በስተቀር እነዚህ ለቁጥር አይገቡም፣ መነገርም መጠቀስም የለባቸውም። ከነዚህ በስተቀር ስለ ጤንነቴ እግዚአብሔርን አለማመስገን አልችልም።
ስለዚህ እግዚአብሔር ይመስገን። ውስጤን በጤንነት ሞላው፣ ውጪን በመልካም ሰዎች ከበበኝ። ስለዚህ እግዚአብሔርን አለማመስገን ለኔ እዳ ነው። በመልካም ሰዎች መከበቤን ሳስብ የማስባቸው ብዙ ሰዎች አሉኝ። የባለውለታነት ስሜት ወይም አመስጋኝነት ከብዙ በጎ ነገሮች የሚበልጥ ስሜት ይመስለኛል። በዚህ ሥራ ውስጥ ከእግዚአብሔር በታች ጉልበትና ብርታት የሆኑኝ ሰዎች አያሌ ናቸው። በዝርዝርና ባጭሩ ጽፌ በጅምላ አመስግኜ ከማለፍ ይልቅ የመጽሐፍ ቅዱስ መዝገበ ቃላቱ አጭር ታሪክ ውስጥ እነዚህ ሰዎች እንዲገቡ ያደረግኩት ከዚህ የተነሳ ነው። እነዚህን ሰዎች አለማመስገን አልችልም፣ ብዙ ናቸውና በእንደዚህ አይነት የምስጋና ቀን ወይም በዚህ መጽሐፍ ውስጥ ማስገባትም አልችልም። ለዚህ ነው ይህ መጽሐፍ የተሰራውና በምትወጡበት ጊዜ ይህንን መጽሐፍ መጽሐፍ ቅዱሱን መዝገበ ቃላት የያዛችሁ እየወሰዳችሁ እንድትሄዱ። በእነዚህ ብሩካን እዚህ ውስጥ በጠቀስኳቸው እጅግ ብዙ ሰዎች የከበበኝ እግዚአብሔር ስሙ የተመሰገነ ይሁን። ስለ ሁላቸውም ጌታን አመሰግናለሁ። እንደ ደመና የከበቡኝ ሰዎች ሁሉ የሰጠኝ እግዚአብሔር እርሱ ነው። በሕይወቴ አቋርጠው የሄዱ፣ ከእኔ ጋር ተቀናጅተው የሄዱ፣ አብሬያቸው የተወሰነ ጊዜ ከእነሱ ጋር እንዳልፍ ያደረገኝ እግዚአብሔር እርሱ መልካም አምላክ ነው። በዚህ ሁሉ የሚመሰገን እርሱ ብቻ ነው። በመጨረሻም ዋጋ መክፈል ከተጠየቀ በዚህ ሥራ ዋጋ የከፈሉ ሶስት ሰዎች ናቸው። ዛሬ በአካል እዚህ መገኘት ነበረባቸው፣ አልቻሉም። የአቅም ጉዳይ ሆነና መገኘት አልቻሉም። ባለቤቴና ሁለት ልጆቻችን። አማርኛ ትግል ስለሚሆንባቸው ለልጆቻችን በቋንቋቸው ልናገር፣ እየሰሙ ስለሆነ እየተከታተሉ ስለሆነ ይህንን ነገር If any price is paid in this endeavor, it is paid by these three. My wife Yemi, whom I call the wisest lady in our home, and our two daughters, Ella and Joanna. I call these three the three spices of my life. Yemi has been the burden bearer of the family during the course of this work. Our life in Canada was one of relative comfort. I was a tent-making pastor, and it was her delight to host our church friends in our home. When we moved to Vegas, she was in a way uprooted from the comfort to be the breadwinner of the family. I incessantly thank God for her and the grace God endowed her with. Our two daughters, Ella and Joanna, also were moved away from an environment where they enjoyed a balmy summer and snowy winter in a small town called Brooks, where they started grade school, their swimming lessons and piano classes, childhood friends with whom they still keep in touch, the front yard flowers and the backyard garden, etc. They were removed from all this. Sometimes I feel I took their childhood away, or at least interrupted it. They willingly sacrificed their share for this work. I thank God for our Father for these precious gifts. I dedicated this work to these three spices of my life. ከላይ ያልኩትን ልድገመው። ዋጋ መክፈል ከተጠየቀ፣ ቅድም ዋጋ ከፍሏል፣ ዋጋ ከፍሏል፣ እንደዚህ እንደዚያ ተብሏል። ዋጋ መክፈል ከተጠየቀ በዚህ ሥራ እኔ ዋጋ አልከፈልኩም። ዋጋ የከፈሉት እነዚህ ሶስት ሴቶች ናቸው፤ ባለቤቴ ምስራች ቻቺ፣ ሁለት ልጆቻችን ኤላና ዮሐና። ለእኔ ወደዚህ ሥራ ውስጥ መግባት በየቀኑ
ደስታዬ ነው። እዚህ ስራ ውስጥ ጠልቆ መውጣት ለኔ እጅግ ደስታ፣ እጅግ በረከት፣ እጅግ ብጽዕና፣ እጅግ ታላቅ ደስታ ነው። በገባው ቁጥር ደስ ብሎኝ ነው የምወጣው። በሰራው ቁጥር ተደስቼ ነው የምወጣው። እጨርሳለሁ ብዬ አይደለም የጀመርኩት ይህንን ስራ። በነገራችን ላይ 280 ዓመት ስራ ስል እንደሚያልቅም አስቤ አልነበረም። እኔ ጀምረዋለሁ ወይም ጨርሰዋል፣ ግን መሰራት ስላለበት ይሄ ነገር መጀመር አለበት ቢያንስ ተብሎ ነው የተጀመረው። ለእኔ ይህ ደስታ ነው። ዋጋ የከፈለችው ባለቤቴ ቻቺ ናት። ተረጋግታ ልጆች ከምታሳድግበት እንደ ቤተ ክርስቲያን መጋቢ ባለቤት ቅዱሳን ወደ ቤታችን በሚመጡበት ጊዜ ማስተናገድ ደስታዋ ከሆነበት ብዙ እሁድ ከሰዓት በኋላዎች ከአምልኮ በኋላ በግቢያችን የቤተ ክርስቲያን ወገኖች እየመጡ የምንመገበውን ምግብ እያዘጋጀች ማስተናገድ ደስታዋ ከሆነበት በተረጋጋ ሕይወት ኑሮን ከምታጣጥምበት ስፍራ ነው የተነሳችው። ይህን ስራ ለመጨረስ ስፍራ መቀየር ነበረብን። ከብሩክስ ካናዳ ወደ ቬገስ ዩኤስ መምጣት ነበረብን እና ያንን በምንወስንበት ጊዜ ከዚያ አይነት ስፍራ ከዚያ አይነት የተመቻቸ ሁኔታ ተነስታ ነው ወደዚህ የመጣችው። የማይመቻትን ስራ እየሰራች መግባናለች፣ አኑራናለች። እግዚአብሔር ስለ ቻቺ የተመሰገነ ይሁን። ሁለት ልጆቻችን ኤላና ዮሐና መደበኛ ትምህርት ከጀመሩበት ከተደላደሉበት አስተማሪዎቻቸውን የመጀመሪያ አስተማሪዎቻቸውን ከተዋወቁበት ካወቁበት ከትምህርት በኋላ ዋና፣ ፒያኖ፣ ሌሎችም ነገሮች ከሚማሩበት በበጋው የአትክልት ቦታችንን ውሃ ከሚያጠጡበት አበባ ከሚተክሉበት ከሚያሳድጉበት ስፍራ ተነስተው ነው የሄዱት። የመጀመሪያ የሕፃንነት የልጅነት ጓደኞቻቸውን ካገኙበት ቦታ ተነስተው ነው የሄዱት። በጋውን ከሚደሰቱበት፣ ክረምቱን በረዶ ላይ የተንሸራተቱ ከሚጫወቱበት ቦታ ተነስተው ነው ምድረ በዳ ወደሆነ ኔቫዳ ግዛት ውስጥ የሄዱት እና ዋጋ ከፍለዋል። እነሱም የሚበቃቸውን ያህል እነዚህ ሶስቱ የህይወቴ ቅመሞች የምላቸው እነሱ ናቸው። ዋጋ ከተከፈለ ለዚህ ስራ ዋጋ የከፈሉት እግዚአብሔር ስለ እነሱ የተመሰገነ ይሁን። ከዚህ በተረፈ ለዚህ ስራ መፈጠርና መካሄድ መፈጸም ብቻ ሳይሆን ለእኔ የራሴ የህይወት ጉዞ አሻራቸውን ያተሙ ብዙ ወንድሞችና እህቶች አሉ። ቅድም እንዳልኩት በዚህ ውስጥ ጠቅሻቸዋለሁ። ስለ እነዚህ ሁሉ እግዚአብሔርን አመሰግናለሁ። በቀረው በዛሬው ዕለት በዚህ የምስጋና መርሃ ግብር ታዳሚ ተካፋይ በመሆን እዚህ የተገኛችሁ ሁሉ የተባረካችሁ ሁኑ። ይህንን ፕሮግራም በመምራት ወንድማችን ወርቅሽ ዶክተር ወርቁ ኃይለ ማርያም በኢትዮጵያ ቃለ ሕይወት የወጣቶች አገልግሎት አብረን ከነበርንበት ካገለገልንበት ጊዜ ጀምሮ ያልነጠፈ ትጋትን፣ ታማኝነትን ያየሁበት ወንድም ነው። ወርቅሽ ጌታ ይባርክ። ይህንን አገልግሎት በመቅረጽ በቀጥታ በማስተላለፍ በትጋት የተሳተፋችሁ ሰኒ፣ ጆና፣ ኦቢ፣ የሕይወት ቲቪ ወገኖች እግዚአብሔር ይባርካችሁ። ከመጣሁባት ቀን ጀምሮ ከአውሮፕላን ማረፊያ ጀምሮ እስከ ዛሬ ድረስ ከስራ ውጭ ያሉትን ሰዓታቱን ሁሉ አንዳንድ ጊዜ ከስራም የሚያገኛቸውን ሰዓቶች እየቆጠበ እስከ ዛሬ ድረስ የተቆረሰልኝ የእህቴ ልጅ መሳይ ውብሸትና ቤተሰቡ እግዚአብሔር ይባርካችሁ። በቃል ያገለገለን ወንድማችን ፍሪሽ ዶክተር ፍሬው ታምራት ፍሪሽ ወርቅሽ ስል ቅርበታችንና ጓደኝነታችንን የሚያሳይ ግንኙነታችን ነው። ፍሬው ታምራት ዶክተር ከአስመራ ዩኒቨርሲቲ ጀምሮ አብረን ጓደኞች ሆነን በወፍራምም በስስም
አብረን ቆየን ሁነኛ ሰው የኢቲሲ ምልክት የሆነ ወንድም ይህን ቀን በማስተባበር በስልክ መጀመሪያ ካወራንባት ቀን ጀምሮ እስከ ዛሬ ድረስ ከጎኔ ሳይለይ ዛሬም ስላየን ጌታ ይባርክ። በምክር ቃል ያበረታታን ማሙሻ ዶክተር ማሙሻ ፈንታው በዚህ ነቢይ የሚባል ቃል ሹመት ማዕረግ ሸቀጥ በሆነበት ዘመን እውነተኛ የነቢይ አገልግሎት የሚያገለግል ቃሉን እንደ ቃሉ እኛንም በልካችን እንደ ልካችን የልካችንን የሚነግረን የታመነ አገልጋይ እግዚአብሔር ይባርክ። በመዝሙር አምልኮ ያገለገሉን ወንድማችን ረትሽ እና የሪትም መዘምራን ቡድን ሁላቸውም ዝማሬና መልእክትን ከጨዋነት ጋር ያቀረቡልን ጌታን ዛሬ አብረን እንድናመልከው ስላገዙን እግዚአብሔር ይባርካችሁ። ምን እንርዳ በዚያ ቀን በማለት መምጣቴን ካወቃችሁበት ቀን ጀምሮ የጠየቃችሁኝ ዛሬም በጠዋት መጣችሁ የተሳተፋችሁ ብዙ ወንድሞቼና እህቶቼ አብዛኞቻችሁ በሚዲያ ብቻ የምታውቁኝና የማውቃችሁ ዛሬ እዚህ ተገኝታችሁ ወዲያ ወዲህ ተፍተፍ ያላችሁ ከመስተንግዶ ጀምሮ ሌሎችን ጥቃቅን ነገሮች ሁሉ በቃል መነገር የማይችሉት ንንሽና ትልልቅ ነገሮችን ስታደርብ የቆያችሁ ሁላችሁም እግዚአብሔር ይባርካችሁ። የረሆቦት አታሚዎች ፍቄ እና ሰላም ሁለታችሁን ነው በስሜ ማውቆ የምገናኘው። ለጥሩና ቀልጣፋ ብቻ ሳይሆን ልቅም ላለ ስራ እንደዚህ ያለ ቆንጆ የሆነ ስራ ይዘን እንደው እንድንታቀፍ ስላዋለዳችሁን እግዚአብሔር ይባርካችሁ። ይህንን ደስታችንን እና ምስጋናችንን ለመካፈል ከሩቅም ከቅርብም መጣችሁ የተካፈላችሁ ሁሉ ተባረኩ። ቀጥታ ስርጭቱንም የተካፈላችሁ በጸሎት አጋሮቻችን የሆናችሁ ሁላችሁ እግዚአብሔር ይባርካችሁ። ይህ ቀን እስካሁን እንደተደረገው የምስጋና የአኮቴት መርሃ ግብር ነው። የኔ ወይም የመጽሐፉ ማስታወቂያም አይደለም። እኔ አንድ ትንሽ ሰው ብቻ ነኝ። መጽሐፉም ምግቡ ሳይሆን ማንኪያው ብቻ ነው። ስለዚህ እነሆ ማንኪያው፣ እነሆ ምግቡ። እግዚአብሔር ይመስገን። በጸሎት የከፈተልን ወንድማችን ቴዲ እግዚአብሔር ይባርክ። በጸሎት የሚደመድምልን ወንድማችን ሳሚ እግዚአብሔር ይባርክልኝ። ሁላችሁንም እግዚአብሔር ይባርካችሁ። እግዚአብሔር የተመሰገነ ይሁን። ወደ ፕሮግራማችን ፍጻሜ ደርሰናል። ወደዚህ የምጠራችሁ ሰዎች መጽሐፉን ይዛችሁ ትመጣላችሁ። በዚህ በፊት ለፊት ያላችሁ ዶክተር ፍሬው፣ ዶክተር ማቡሻ፣ ወንድማችን ቴዲ፣ ዶክተር ስምኦን፣ በተጨማሪ ደግሞ ለቤተ እምነት ሁሉ ጥሪው ስለተላለፈ ቤተ እምነትን ወክላችሁ የመጣችሁ ካላችሁ ለመለየት ለማወቅ ስለሚያስቸግረኝ እናንተ ወደፊት ብትመጡ በቤተ እምነት ጥሪ መሰረት የመጣችሁ እባካችሁ ወደፊት እንድትመጡ ከመካነ ኢየሱስ ቤተ ክርስቲያን ከመጥምቃውያን ቤተ ክርስቲያን ወንድማችን መጋቢ ስሜ ከቤተ እምነት የመጣችሁ ከገነት ቤተ ክርስቲያን ከመካነ ኢየሱስ ቤተ ክርስቲያን ከሙሉ ወንጌል ቤተ ክርስቲያን ካላችሁ ብቅ ብትሉ ወደዚህ መጽሐፉን ይዘን እግዚአብሔር ይባርካችሁ
እንጸልያለን ወንድማችን ረታ አለ እሺ ወንድማችን ረታ ይሄንን በጣም ጥሩ ኳየር ወክሎ ሱም ወደዚህ ይመጣል የኢትዮጵያ ቃለ ሕይወት ቤተክርስቲያንን በዚህ አጋጣሚ በእውነት እንኳን ደስ ያለሽ ማለት ወዳለሁ ዘላለም ቃለ ሕይወት ቤተክርስቲያን ውስጥ ወጣቶችን አብረን ያገለገልን ነበር ባንድ በኩል ለቤተክርስቲያን ትልቅ ደስታ ነው ለቤተክርስቲያን ትልቅ ስጦታ ነው ጉባኤው እንዲቆም እጠይቃለሁ እጆቻችንን ወደዚህ በነዘረጋ ዶክተር ስምዖን ሙላት የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጸሐፊ ይሄንን መጽሐፍ በጸሎት ፕሮግራሙንም በጸሎት አሳልፈው ለጌታ ይሰጡልናል እሺንም ጌታን እጅግ አርጌ ማመስገን ወዳለሁ ወንድሜ ዘላለም እንኳን ጌታ ረዳ በጽናት ይሄንን መጽሐፍ ጀምረህ እንድትጨርስ የረዳህን ጌታ እጅግ አርጌ አመሰግናለሁ። ይሄ ለኢትዮጵያ ወንጌላውያን አብያተ ክርስቲያናት ሁሉ ትልቅ በረከት ነው። ትልቅ አስተዋጽኦ የሚኖረው እንደሆነ አምናለሁ። እንግሊዘኛ በጣም ምንተቀም ኮሜንታሪ ሌሎች ምናነብም ሁሉ ተጠቃሚ እንደምንሆን አስባለሁ እና ቀድሞ እንደሜ ማሙሻም ሲል ነበር ትዕግስት የሚለው ቃል መጽሐፍ ቅዱስ ኢንዱራንስ ይላል አንዳንድ ላይና ትዕግስት የሚለው እኔ ደግሞ ያየሁ ነበር በመከራ በጦት ባስጨናቂ ሁኔታ ውስጥ በእምነትና በተስፋ ባለማንጎራጎር ባለማጉረምረም መጠበቅ በውሳኔ በእምነት ጸንቶ መቆየት የዘገየ ወይም የሚዘገይ ነገርን ተስፋ በማድረግ መጠበቅ መጠባበቅ መቆየት መጽናት ጽናት ረጅም ትንፋሽ መተንፈስ ከሸክም በታች መሆን ይላል እና እግዚአብሔር እንዲህ አይነት ትግስት እንዲህ አይነት ጽናት ለወንድማችን ስለሰጠው ጀምሮ እንዲጨርስ 28 ዓመት ብሉ ይሄን ትንፋሽ ይዞ ይሄን ሸክም ይዞ እንዲዘልቅ ያደረገው ጌታ የተባረከ ይሁን አብረን እንጸልያለን እግዚአብሔር ለበረከት እንዲያረጋው ያውና ታላቅ የሆንክ አምላካችን ሆይ ክብር ምስጋና ላንተ ይሁን ይሄ ራእይ ከተጸነሰበት ጊዜ ጀምሮ ጌታ ሆይ እስከ ዛሬ ድረስ ለነዚህ ለ23 አመታት ዛሬ በእጃችን ለአገልግሎት እስከሚበቃ ድረስ ጌታ ሆይ ወንድማችን ዘላለምን የምስራችን ልጆችን ቤተሰቡን ሁሉ ተሸክመ ይሄ ራእይ እንዳይሞት ጌታ ሆይ ትጋትን ሰጠህ ጤናን ሰጠህ አቅም ሆነው ማስተዋል ሰጠኸው ጌታ ሆይ እንስራ ለዚህ ስላበቃ ክብር ምስጋና ላንተ ይሁን አንተ ታማኝ አምላክ ነህ ጌታ ሆይ ያስጀመርከው ማስጨረስም ትችል አምላክ ነህ በሰው አቅም በሰው ጉልበት ብቻ የማይሆን በአንተ መንፈስ ኃይል ብርታት የተከናወነ ስራ ስለሆነ እናመሰግናለን ይሄ መጽሐፍ ለበረከት ይሁን እግዚአብሔር ሆይ የቃልህ አገልጋዮች ቃልን ለማጥናት ለመቆፈር የሚፈልጉ ሁሉ የሚያውት የሚመለከቱት የሚጠቀሙበት ይሁን እግዚአብሔር ሆይ የቃልህ ፍቺ የሚበራበት ይሁን እግዚአብሔር ሆይ ቃልህ ብሩህ ሆኖ በሰዎች አምሮ እንዲቀረጽ ቃልህን ምንገልጥ ቃልህን ምናስተምር ምናብራራ ሰዎች ሁሉ የምንጠቀምበት በቃል ውስጥ ያለው ኃይል እንዲገለጥ ጌታ መረዳታችን በዚህ የሚጨመርበት እንዲሆን አንተ ለበረከት እንድታረገው እንጸልያለን በየመጽሐፍ ቅዱስ ትምህርት ቤቱ በየቤተክርስቲያኑ በየ ማጥኛ ክፍላችን ውስጥ የሚገባ ሸልፍ ላይ የሚቀመጥ ሳይሆን በስራ ላይ የሚውል እንዲሆን በዚህ ምክንያት ቃልህ ብሩህ ሆኖ ለህዝብ እንዲበራ እንጸልያለን እምንጠቀምበት እንዲሆን እንጸልያለን ጌታ ሆይ ከዚህም በላይ ብዙ በአማርኛ የሚጻፉ ኮሜንተሪዎች ደግሞ እንዲመጡ እንጸልያለን የብሉይ ኪዳን የአዲስ ኪዳን እግዚአብሔር ሆይ በአማርኛ ብቻ የሚያነቡ ሰዎች ብዙ ሊሚቴሽን እንዳለብን ታውቃለህ ጌታ ሆይ የዘላለም ትጋት ለብዙዎች እንዲሆን እንጸልያለን እሱን ባርከው ቤተሰቡን ባርክ በከፈሉት ዋጋ ሁሉ የተተረፈረፈ በረከት በእነርሱ ላይ ይሁን ለዚህ ቀን ምስክር እንድንሆን ስላበቃህ አንተ መስገን ይሄን መጽሐፍ ላንተ አደራ ሰጠን አንተ ተጠቀምበት አንተ ክብርበት መንግስት ይስፋበት ህዝብ በቃልህ ይታነጽበት የቃልህ እውነት ይበልጥ እንዲገለጥ የሚያገለግል መሳሪያ ይሁን በጌታችንና በመድኃኒታችን በኢየሱስ ስም
አልጨረስንም አንዴ አረፍንልና አሁን እዚህ ቆመን እየጸለይን የወንጌላውያን አብያተ ክርስቲያናት ብቻ ሳይሆኑ በእውነት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን እንኳን ደስ ያለሽ ማለት እንወዳለን። የኢትዮጵያ ካቶሊካዊት ቤተ ክርስቲያንንም እንኳን ደስ ያለሽ ማለት እንወዳለን። ለሁሉ ይጠቅማል። የወንጌላውያን አብያተ ክርስቲያናትን ካውንስሉን ይሄንን መጠቀም የሚፈልጉ ሁሉ ጎረቤቶቻችንንም ጭምር ገብቷቸዋል ብዬ አስባለሁ። ጎረቤቶቻችንም እንኳን ደስ ያላችሁ። የመጨረሻው ማስተዋቂያ ከመሄዳችሁ በፊት የተዘጋጀ የሚቀመስ ነገር አለ። እሱን ሳትቀምሱ እንዳትሄዱ። ስለመጣችሁ በጣም እግዚአብሔር ይባርካችሁ። ምንድነው? መጽሐፍ የምትገዙ ሰዎች የታሪኳ ትንሿ መጽሐፍ በነፃ ነው የምትሰጣችሁ። ኦኬ። ይቅርታ፣ ቆይ ከመውጣታችሁ በፊት መጽሐፉ ዛሬ ይሸጣል። ነገር ግን በብዛት ለምትፈልጉ ሰዎች ከኢቲሲ ዲስትሪቢዩት ያደርጋል። ኢቲሲ መታችሁ መግዛት ትችላላችሁ። ስለዚህ የመጽሐፉ አድራሻ ሌላ ቦታ መሄድ አያስፈልጋችሁም። መጽሐፉ ያለው ኢቲሲ ነው። ከኢቲሲ መግዛት ትችላላችሁ። ለሌሎችም መንገድ ትችላላችሁ። እግዚአብሔር ይባርካችሁ። ይህን እኮ ነበር። እሺ፣ ኢቲሲ በመምጣት መጽሐፉ ይገኛል። እንግዲህ ወንድማችን ዘላለም እንዲፈርምላችሁ የምትፈልጉ ጥቂት ሰዎች፣ ብዙ ሳይሆን ወደዚህ መምጣት ትችላላችሁ።